ኢየሱስ ክርስቶስ አዳነን ነው የምትለው ወይስ ኢየሱስ ክርስቶስ ከአምላክ ጋር አስታረቀን ነው የምትለው? ሁለቱንም እንላለን። ምንድን ነው? እሺ ሁለቱንም ትላለህ። ከየትኛው አምላክ ከየትኛው አካል ጋር ነው ያስታረቀክ? ከየትኛው አካል ነው ያልሽው? እሺ በኢኮኖሚክ ትሪኒቲ ላይ ወንድ ከአብ ጋር አስተዋርቆናል ብለን መናገር እንችላለን። ኦንቶሎጂካሊ ስናየው ደግሞ ሰው የተጣለው ከአብ ከወልድ ከመንፈስ ቅዱስ ጋር ስለሆነ ወልድ ከራሱ ጋር አስታርቆናል ብለን መናገር እንችላለን። ክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ ይላል። ክርስቶስ ይቅር እንዳላችሁ እና ክርስቶስ ይቅር ያለን እንዲሁ አይደለም፣ እኛ ራሳችን ይቅርታን የምናገኝበትን ነገር ሰርቶልንም ጭምር ነው። ደግሞ በሮሚ ምዕራፍ አምስት ላይ እንደሚናገረው ጠላቶች ሳለን በልጁ ሞት እግዚአብሔር ከታረቀን ይላል። በልጁ ሞት እግዚአብሔር ከታረቀን በማን ሞት? በልጁ በልጁ አብ ታርቆናልም ደግሞ ይላል። ስለዚ ከአብ ጋር አስታርቆናል ብለን መናገር እንችላለን። ግን ኢየሱስ አድኖናል። ኦፍኮርስ ኃጢአተኞችን ሊያድን ክርስቶስ ተገለጠ ወይም ወደ ዓለም መጣ የሚለው ቃል የታመነ ነው፣ ሁሉም እንዲቀበሉ የተገባ ነው ይላል። አንደኛ ጢሞቴዎስ ምዕራፍ አንድ ቁጥር 15 ላይ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ። ኃጢአተኞችን ምን ሊያድን የሚለው ቃል ሁሉ እንዲቀበሉ የተገባና የታመነ ቃል ነው ይላል። እና ሁለቱም በመጽሐፍ ቅዱስ ላይ አለ። እንደ ቡፌ እየመረጠን ከኛ ጋር የሚስማማልን እየወሰድን የማይስማማ የምሳሌን እየተሆን የምንሄድ አይደለም። ምክንያቱም ክርስቲያንን መጽሐፍ ቅዱስም የኛ ነው። መጽሐፍ ቅዱስ የቤተ ክርስቲያን ስለሆነ ማለት ነው። ኢየሱስ ክርስቶስ ከራሱ ጋር ነው ያስታረቀን ብልሃል፣ ከአብ ጋር ማስታርቆናል ብልሃል። እስቲ ጥቅስ ስጠኝ። አሁን ይሄ የነገርከኝን ሀሳብ በቀራኒው ላይ የተሰራውን ስራ ራሱን ነው እያስታረቀን ያለው ወይስ ከአብ ጋር ነው ታረቃቸው እያለ ያለው? ማለት ኮንሰፕቱ በጣም ቀላል ነው። ሁለቱም እኮ ብያለሁ። ሁለቱም ምን ማለት ነው? ሁለት ነገር ማለት ምን እንደሆነ አልገባኝም። አንደኛ ከአብ ጋር አስታርቆናል የሚል መጽሐፍ ቅዱስ ላይ አለ ማስረጃ። ሮሚ ምዕራፍ አምስት በቁጥር ስምንት ጀምሮ ምን ይላል? ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቀን ይላል። ከአብ ጋር ማለት ነው። እግዚአብሔር በልጁ ሞት ከታረቀን ብሎ ይናገራል። ኦኬ። ዓለምን ከራሱ ጋር ያስታርቅ ነበር ይላል። በማን? በክርስቶስ ሆኖ ይላል። በምን? በክርስቶስ። ክርስቶስ ራሱ ዓለምን ከራሱ ጋር ያስታርቅ ነበር አይደለም እዛ ጋር ያለው እግዚአብሔር ነው። እግዚአብሔር በማን? በክርስቶስ እንዳይረሳ፣ በክርስቶስ ክርስቶስ ወልድ ነው። ኦኬ። እግዚአብሔር የተባለው እዛ ጋር አብ ነው። አብ በክርስቶስ ዓለምን ከራሱ ጋር ያስታርቅ ነበር። ይኸው ልጁ ኢየሱስን ልኩት። ጌታ ኢየሱስ ደግሞ አብ እኔ እንደላከኝ እኔ ደግሞ እናንተ ልካችኋል አለ እና ሐዋርያትን ላከ። ስለዚህ አሁን ደግሞ አብ በሐዋርያቱ በኩል ሰዎችን ያድናል እየተጣራ። ለዛ ነው እዛው ጋር ቀጠል አድርጎ ምን ብሎ የተናገሩ ቅዱስ ጳውሎስ ከእግዚአብሔር ጋር ታረቁ ብለን እንለምናለን ብሎ የሚናገረው። ኦኬ። ስለ ክርስቶስ መልእክተኞች ነን የሚለው እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ያለው ለዛ ነው። እና እግዚአብሔር በእኛ እንደሚማልድ ማለት እኛ እንደው እኛ ውስጥ መለኮት አድሮብን በቃ እንደ አንድ አካልን ከእግዚአብሔር ጋር ማለት አይደለም። አይሽ በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። አሁን ደግሞ ክርስቶስ ማድረግ ያለበትን ነገር ፈጸመ፣ ጨረሰ። ኦኬ። የሰጠኝን ስራ ፈጽሜ ጨርሼ አከበርኩ አለ ዮሐንስ ወንጌል ምዕራፍ 17 ላይ ጌታችን ኢየሱስ። ሰው ልክ እሱ ሲጨርስ ያ በክርስቶስ የተሰራው ስራ ለዓለም ሁሉ እንዲደርስ የተላኩ መልእክተኞች አሉ፣ ወይም ደግሞ የተላኩ ሐዋርያት አሉ። ሰው እነሱ ደግሞ ምን ብለው ተናገሩ? እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ሰው የክርስቶስ አምባሳደሮች ነን ብሎ ሲናገር አይተናል። ይህ አንደኛው ይሄ ነው። እንግዲህ ከክርስቶስ ከአብ ጋር አስታርቆናል። ከራሱ ጋር አስታረቀንስ ተብሎ እንዴት ሊነገር ይችላል ከተባለ ሰው የተጣላው ከአብ ጋር ብቻ አይደለም። ኦኬ። ከጌታ ጋርም ነው። በምን ማወቅ እንችላለን? ክርስቶስ ይቅር እንዳላችሁ ይላል ቆላሲስ ምዕራፍ 3 ላይ ክርስቶስ ይቅር እንዳላችሁ እናንተም እርስ በእርሳችሁ እንዲሁ ይቅር ተባባሉ ይላል። ሰው ከዛ አንጻር ማለት ነው። በክርስቶስ ሆኖ ዓለምን ከራሱ ጋር አስታረቀ የተባለው ሲስ ጫጫታ ውስጥ ልሁን ብሎ ተመልሼ እገባለሁ። ሲስ ጫጫታ ውስጥ ነው። እሺ፣ ጨዋታ ፕሮግራም ፈልገንሽ ነበር። እሺ አሁን በክርስቶስ ስትለይ ሰማሁ። በክርስቶስ ሆኖ ትንሽ ላቀርብልህ። በክርስቶስ ሆኖ ስትል ክርስቶስ ራሱ እግዚአብሔር ወልድ ነው ብለን ነው የምታምኑ አይደለም? አሁን በክርስቶስ ሆኖ የታረቀን ማነው ነው? አሁን በክርስቶስ ሆኖ የታረቀን አብ ከሆነ እሱ ታራቂው ነው ማለት ነው። ክርስቶስ ግን መካከለኛ ሆኖ አስታራቂ ከሆነ ከማን ጋር ነው የሚያስታርቀው? እንደ ሶስት አካል አማኝነታችሁ
ያው ካብ ጋር ዘጋት ያስቀምጣል። ካብ ጋር አንቺ አውጪ ቆይ አንዴ መጽሐፍ ቅዱስን ግለጡላችሁ ላሳያችሁ። ሁለተኛ ቆሮንቶስ 19 አነባለሁ። ይሄው አለኝ። እሺ አነባለሁ። ቆሮንቶስ ምዕራፍ 19 ሳይሆን ምዕራፍ 5 ያ ምዕራፍ 5 19 ጀምሮ እንዴ ነው የሚለው? ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቀን አገልግሎት ከሰጠን ከእግዚአብሔር ነው። እሺ አንዴ ቆይ ከፍ አድርጎ የአንዳቸው መጽሐፍ ሽግን ይችላሉ። እሺ እንዲህ ይላል ከቁጥር 18 ጀምሮ ያው አንድ ቁጥር ዘለሽ ስለሆነ እያነበብሽ ያለሽው ማለት ነው። ቁጥር 18 እንዲህ ይላል፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ነገር ግን የሆነው ሁሉ ከማን ነው አለ? ከእግዚአብሔር ነው። ይህን እግዚአብሔር ደግሞ ምን ብሎ አስተገለጸው? በክርስቶስ ከራሱ ጋር ካስታረቀን። ማን? እግዚአብሔር። እግዚአብሔር በክርስቶስ ከራሱ ጋር አስታረቀን ነው። የማስታረቅንም አገልግሎት ደግሞ ከሰጠን። ስለዛ በክርስቶስ እግዚአብሔር ከራሱ ጋር አስታረቀን የተባለው እዚህ ክፍል ላይ አብ ነው በቃ የተባለው እንደዚህ። ቁጥር 19 ላይ እግዚአብሔር አብ ማለት ነው በክርስቶስ ሆኖ እግዚአብሔር በማን በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታረቅ ነበረ በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። ስለዚህ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ኦኬ፣ እግዚአብሔር በእኛ እንደሚማልድ አሁን ደግሞ በእኛ ይጣራል። በእኛ በኩል ህዝብን ከራሱ ጋር ያስታርቃል ነው፣ እየተጣራ ወደ ራሱ እየሳበ እግዚአብሔር በእኛ እንደሚማልድ አስቀድሞ በክርስቶስ ነበር የተባለው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ዝቅ ብሎ ደግሞ እግዚአብሔር በእኛ ይማልዳል ሲባል ወይም በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ሲል በእኛ ስላለ ብቻ እንደ ጳውሎስ ከአብ ጋር አንድ አካል ነው ማለት አይደለም። አብ መለኮት ሆኖ የመለኮቱ ስጋ ሆነ ማለት አይደለም ጳውሎስ። ይሄ የአሰራር ጉዳይ ነው፣ የአሰራር ጉዳይ ነው። እነ ቅዱስ ጳውሎስ ምንድነው በክርስቶስ የተሰራውን ስራ ሰዎች ሁሉ እንዲያድኑ እንዲያገኙት ይሰብካሉ ነው፣ ይጣራሉ። በዛ ውስጥ ግን ይህን ጥሪ የሚያስተላልፈው ግን ራሱ እግዚአብሔር ነው እና ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ይኸው ከእግዚአብሔር ጋር ምን ታረቁ ብለን ስለ ክርስቶስ እንለምናለን። ስለማን? ስለ ክርስቶስ። ስለ ክርስቶስ ክርስቶስ ያን ነገር ይኸው ሲፈጽም ነበረ ኑ እያለ፣ አሁን ደግሞ እኛ እንደዛ እያደረግን ነው። እንዲህ ይላል። እሺ ቀጥይ። በክርስቶስ ሆኖ የታረቀን አብ ነው ነው። ጥሩ ነው። የታረቀን ነው። አሁን ክርስቶስ አብን አስታረቀን ያልከው የቱ ጋር ነው? ከራሱ ጋር። ምንድን? ክርስቶስ አብን አስታረቀን አለ ያልከኝ የነበረው ቅድም ስንጀምር ከአብ ጋር የታረቅ ነው በክርስቶስ ነው የሚለው። ይኸው እንደዛ እኮ ነው የሚለው እግዚአብሔር በክርስቶስ። ይሄማ አብን የታረቀ ነው። ታራቂው በማን ላብራራልህ? ከአንድ አድምጠኝ። ከላይ ምንድን ነው የሚለው በቁጥር 18 ላይ ነገር ግን የሆነ ሁሉ ከክርስቶስ ጋር ካስታረቀን የማስታረቅ አገልግሎት አምሶሪ ቅርታ ከላይ ከፍ ብይላል ነው ከራሱ ጋር ይሄኛው የ18ኛው ቁጥር የሚለው እንዲህ ነው የሚለው ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር የታረቅ ነው ከራሱ ጋር ካስታረቀን። ስለዚህ ታራቂው ነው የታረቀን። ራሱ እግዚአብሔር ነው የታረቀን። ራሱ እግዚአብሔር ታረቀን። በማን የሚል የለም እዚህ ጋር። አሳየኝ፣ በማን የሚል አለ እዚህ ጋር? በክርስቶስ እንደ አታነቢም እንዲ? በክርስቶስ ከራሱ ጋር ካስታረቀን። ከራሱ ጋር አስታርቆናል። አዎ፣ በማን? ቆይ እሺ፣ እኮ እሱን ነው እኮ ልመለስልህ። ነገር ግን በክርስቶስ ከራሱ ጋር አስታራቂው በክርስቶስ ነው የሚለው እንጂ ክርስቶስ ከአብ ጋር አስታረቀን እያልከኝ ነው አንተ። አሀ፣ ይኸው በክርስቶስ ነው ከራሱ ጋር አስታረቀን እያለሽ እኮ ነው። ሮሜ ምዕራፍ አምስትን እስኪ ያወጣላት ደግሞ ግልጽ እኮ ነው። ሮሜ ላይ ሳትሄድ እዚህ ጋር እንደዚህ ብዬ ላስረዳ። እኔ እናንተ ብንጣላ፣ ቆይ አንዴ እመለሳለሁ። አውጣ ሮሜን እያወጣ የሚለውን ነው የምናገር። እኔ እናንተ ተጣላን ለምሳሌ አይደለ? እኔ አንተን መጥቼ እንዳልታረቅክ የሚያደርገኝ ነገር ቢኖር አስር ላይ ቆይ አንዴ ቆይ ትመን እንመለሳለን። አንዴ ቆይ ይታሉ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ከእግዚአብሔር ጋር ታረቅን። በምን ታረቅን አለ?
በልጁ በልጁ ምን አው ቆይ ታረቀንበት መንገድማ በልጁ ነው እኔ ያልኩኮ ልጁ ልጁ ኦኬ እሺ በልጁ ሞ እሺ በልጁ ምንድነው የታረቀነው አለ በልጁ ሞት በልጁ ሞት ታረቀን አለቀ ስለዛ ልጁ እዚህ ጋር አስተራቂያችን ነው አይደለም አይደለም እኔ ጥያቄ እሱም አልጠፋኛ አሁን በደንብ እንድትረዳኝ ልጁ አስተራቂያችን ከሆነ ጥያቄው እሱ ነው ልጁንስ ማን ያስተራቀክ እሺ ልጁን ያስተራቀን ራሱ የክርስቶስ ኢየሱስ ስራው ነው በምን ከተባለ ሰው ሲጣላ የተጣላው ከአብ ጋር ብቻ ሳይሆን ከልጁም ጋር ነው ህብረት ያገኘነው አሳየኝ እሱኛው እሱኛው ነው አሁን ምትሉት ምንድነው እንደ ስላሴ አማንያን ሶስት አካል አማንያን በመሆናችሁ ይህ የተላከው አንዱ ልጅ አምላክ ከሶስቱ አካላት አንደኛው አካል ነው ብላችሁ ካመናችሁ ራሱ ይሄ የሰራውን ስራ ልጁ ታረቀን ካላችሁ ቀበላል የልጁ ስራ ግን ታረቀን የሚልበት ጥቅስ ስጠኝ አለዚያ አብ ነው በልጁ የታረቀን እሺ ልጁ አስታርቋል አላስታረቀም ሶል ተፈኝ እሱንም አምናለሁ እኮ እኔ እሺ ቆይ አንዴ አንዴ ልጁ እሺ አስታርቆናል ልጅ ታምኛለሽ ከማን ጋር ነው ያስታረቀሽ እግዚአብሔር በስጋ ስለተገለጠ ራሱን የታረቀን እግዚአብሔር የታረቀን ልጁ ቆይ አንዴ ልጁ አስታርቆኛል ብዬ አምናለሁ ብለሻል ከማን ጋር ነው ልጁ ያስታረቀሽ አው ልጁ የምትለውማ ይሄው እንዳነበብኩልህ አንደኛ ቆሮንቶስ ከአብ ጋር ነው ከአብ እሺ ልጁ እሺ ልጁ ከአብ ጋር አስታረቀሽ ከልጁ ጋር አስታርቀሻል ሱን እኮ ጥያቄው ልጁ ራሱ እኮ አብ የተገለጠ አምላክ የተገለጠበት ሰውነት ስለሆነ ታራቂው አምላክ አስታራቂው ደግሞ ይሄ አካል ነው እንጂ ሌላ ደግሞ ልጅ የሚባል ጠብቄ የምታረቀበት ፖይንት የለኝም ነው ኦኬ ከልጁ ጋር መታረቅ አይጠበቅብኝም ነው ኖ ኖ ኖ ኖ አይጠበቅብኝም ማለት ሳይሆን አንተ የሶስት የስላሴ አማንያን ስለሆንክ ልጁን ማን ያስታረቀ አንተ ነው የኔ ጥያቄ መልስልኝ ምንም መታረቂያችን የልጁ የክርስቶስ ኢየሱስ ደም ብቻ ነው አለቀ የክርስቶስ ደም ለእርቃችን በቂ ከመሆኑ የተነሳ ከአብ ጋር ስንታረቅ ከአብ ጋር የታረቀ ከወልድም ከመንፈስ ቅዱስም ጋርም ይታረቃል ምክንያቱም ወልድ አምላክ አንዴ አንዴ ቆይ ማላጠ ወልድ አምላክ ነው ብለን ስንናገር ከአብ ጋር አንድ አምላክ እንጂ የተለየ ሌላ አምላክ አይደለም ሰው ከአብ ጋር መታረቅ ከወልድ ጋር መታረቅ ነው የምርግን እንደው አብ ይቅር እንደሚል እንደሚታረቀን ወልድም ልክ እንደዚህ ይቅር ይለናል ይታረቀናል ወይ ከተባለ ኦፍ ኮርስ ይታረቀናል ይቅር ይለናል ቆላሲስ ላይ እኮ አልኩሽ ምዕራፍ 3 ላይ ክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሩ ይላል ክርስቶስ ይቅር የሚልሽ ከምንድን ነው ክርስቶስ ማን ነው በመጀመሪያ ደረጃ ወልድ ነው ወይስ አብ ነው ክርስቶስ መጽሐፉ እንደገለጠልን እግዚአብሔር የተገለጠበት ሰው ስለዚህ ክርስቶስ ወልድ ነው አብ ነው ወልድ ነው ክርስቶስ ወልድ ነው ወልድ ይቅር ይላል ይቅር እንዳላችሁ ይላል ምን አድርገሽ ነው ይቅር የሚልሽ እግዚአብሔር በእርሱ ስለተገለጠ ነው ይቅር ይያለን ያለው እኮ እስቲ እግዚአብሔር በእርሱ ስለተገለጠ ወልድ ይቅር ይላል የሚለውን ጥቅስ እስቲ ኦኬ አሁን አንተ ጠየከኝን ጥያቄው አንደኛ ቆሮንቶስ ላይ እስቲ አሳየኝ አንደኛ ቆሮንቶስ ላይ እግዚአብሔር በሱ ስለተገለጠ ይቅር አለን የሚል እስቲ ልታሳየኝ እኔ ልጁ ይቅር ይለኛል ብያላልኩም በልጁ ግን ይቅር ያለን አብ ነው አላልኩም ልጁ ይቅር ይለናል የሚለው ነው ኦኬ እሱን ላውጣልሽ አንዴ እኔ የኔ እኮ ጥያቄ እኮ እሱ ነው እኮ እንዴ ዛዙሮ ሪኒ ታመጣለህ እኔ እኮ ልጅ አምላክ የሚባል አላውቅም እኮ ዳጄ አንተ እኮ ሶስቱም አካላት እኮ ኢኳል አይደሉ እንዴ ልጅ የሚባልም አምላክ አካል አለ ነው የምትለኝ እኮ አንተ በአንተ ትምህርት አይደለ እንዴ ልጅ የሚባል አካል አለ ካልከኝ ልጁየውን ማን ያስታረቀ ነው እንዴ ጥያቄ this is my question ቆላሲስ 3 ነገግለጥላታ እንዴ ቆላሲስ ምዕራፍ 3 ከቀደም ጀምሮ ያልኩሽ ነበር እሺ እኔ እስቲ ቆላሲስ ምዕራፍ 3 ቁጥር 13 እርስ በእርሳችሁ ትዕግስትን አድርጉ ማንም በባልንጀራው ላይ የሚነክፈው ነገር ካለው ይቅር ተባባሉ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ አለ ክርስቶስ ይቅር እንዳላችሁ ክርስቶስ ይቅር ብሎናል አው እኮ በክርስቶስ ነው የተገለጠው አምላክ እኮ አሳየውኩ እኮ ዳጄ አሁን እንዴ ክርስቶስ ምትለው አንዴ ክርስቶስ ይቅር ብሎናል አላለንም ክርስቶስ ይቅር ብሎናል ክርስቶስ ወልድ ነው አብ ነው ክርስቶስ አብ የተገለጠበት ሰውነት ነው ክርስቶስ አብ ነው ወልድ ነው ክርስቶስ በሰጋ ወልድ ነው በማይታይ መለኮቱ አብ ነው እሺ ክርስቶስ ኦኬ ስለዚህ ክርስቶስ የሚታይም የማይታይም ነገር ያለው ነው ክርስቶስ ተብሎ የሚጠራው
አው ኢየሱስ ክርስቶስ ያ አብ ክርስቶስ ተብሎ ይጣራል ማለት ነው ኖ ክርስቶስማ የሚታየው ሰውነቱ የተቀባው ማንነቱ ነው አው አሁን ደግሞ አያችሁ ክርስቶስማ የተቀባው የሚታየው ነው እንጂ የማይታየው አይደለም ማለት ስለዚህ የሚታየው በማይታየው አብ ነው ቆያን በማይታየው አብ ነው በሚታየው ወልድ ነው አትያ ስለዚህ አሁን ቆይ ነኝ ቆይ ነይ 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 ቆይ ክርስቶስ ስለዛ ምን ነው ነው እየመጣው ነው ነይ ነይ ብቻ ሳይሆን እየመጣው ስለሆንኩ ነው ክርስቶስ የምትለው ምን ነው አብ ነው ወልድ ነው መልስልኝ ጥያቄ እኮ እሱ ጋር ነው ክርስቶስ አብ ነው ወልድ ነው ክርስቶስ ያስታረቀ ከማን ጋር ነው ካልኩ ከአብ ጋር ብለን ጨርሰናል እኔንም አንተ ክርስቶስን ማን ያስታረቀ ነው አንተ ትምህርት ወንጂ ይሄው ለያሳየሽ እኮ ነው እኔማ እሱን መልሻለሁ እኮ አሁንም ደግሞ ያሳየሽ ክርስቶስ አልመለስክልኝም ጥያቄ አልመለስክልኝም ክርስቶስ ማን ነው አብ ነው ኦንሊ ጂሰስ ባጭሩ ክርስቶስ አብ ነው ወልድ ነው የሚለውን ራሱ እንደዚህ በጣም ክርስቶስ ወልድ ነው አልኩኝ ኮዳጂ ክርስቶስ ወልድ ነው ከስንት መንተባተ በኋላ ወልድ ነው እንዳለች ግን አያስተዋላችሁ እንደዚህ አይነት ቤተ እምነት ውስጥ ማን ነው ይገባይ ምንም አይደንቀኛል ተንተባተብኩ ፉሊ ኮንፊደንስ ነው ማወራክ ምንም መንተባተ ባያስፈልገኝም ሃይማኖት ይጠግቅ ማለት ነው ስለሆነ አቁም አንድ አሁን ልቀጥልሽ ለምን መሰለሽ እንደዚህ አልኩሽ እኔ ክርስቶስ አብ ነው ወልድ ነው ተብሎ ተጠይቆ በዚህ አይነት እንደዚህ አይነት ግራ መጋባት ውስጥ ገብቶ አንድ ማላት ይቅርታ ጋር ክርስቶስ አብ ነው ወልድ ነው ተብሎ ሲጠየቅ ሰው ይሄንን በግልጽ ወልድ ነው ብሎ መናገር ለመናገር የማይደፍር ቤተ እምነት ውስጥ ማንንም ሰው መግባት እንደሌለበት ማጂስ ምን ግልጽ እኮ ነው አሁን መተሽ ከጠየቅሽ አይቀር ግን መተሽ ከጠየቅሽ አይቀር ግን እሺ ክርስቶስ ወልድ ነው እኔ ምንም ባይኖረኝ ኮንፊደንስ ባይኖረኝ አልመጣም ስለዚህ ክርስቶስ ወልድ ከሆነ ነይ ክርስቶስ ወልድ ከሆነ ወልድ ይቅር ብሎናል አላለንም ወልድ ይቅር ብሎናል የቱ ጋር ያለው ይሄው ነይ ክርስቶስ ቁጥር 13 ላይ ክርስቶስ ይቅር እንዳላችሁ እናንተም እንዲሁ አድርጉ ይላል አስመረላ የቱ ጋር ነው ይቅር ያለን ይሄማ ጽሑፍ ተጽፎልን ነው አይደለ ለምሳሌ የተጻፈውን አታምኝ አንድ ብር ብሰጥክ ሄቨን የሰጠችበት ቀን መገኘት አለበት የቱ ጋር ነው ክርስቶስ ይቅር ያለ ወልድ የቱ ጋር ይቅር ያለ ንገረኝ አሳየኝ አውሸት ነው ነው የጳውሎስ ይሄ ጳውሎስ አላልኩ ማን እንደማልል ታውቃለህ አሳየኝ የቱ ጋር ነው አንዴ አሳየኝ አንዴ ይሄን ቃል ታምኛለሽ አታምኝም ትቀበያለሽ አትቀበዩም አሁን ወደ ቃል መቀበል አትግባ ክርስቶስ ወልድ የተገኘ ይቅር ያለ አሳየኝ የመጽሐፍ ቅዱስ ላይ ወልድ ይቅር ብሎናል የሚል አሳየኝ ይሄው ይሄው አሳየሽ ክርስቶስ ይቅር እንዳላችሁ ይላል ክርስቶስ ደግሞ ወልድ ነው አለሽ ወልድ አንተ ያንተ መረዳት እዚህ ጋር ስትመጣ ቆላስያስ ላይ መልእክት ሲጻፍላቸው የክርስቶስ ሥራ አምላካችን ኢየሱስ ፈጽሞን ጨርሶ ከሄደ በኋላ ነው አይደለ ሄዷል አሳየኝ እስቲ እዚህ ውስጥ ወንጌላት ውስጥ ግባና ወልድ ይቅር ያለን ቦታ አሳየኝ እስቲ ስለዚህ አሁን ይሄን ቃል አልቀበልም ነው ቆይ መጀመሪያ ጃው ተቀበያለሽ እሱ ለኔ እንዴት አድርጌ እንደምቀበል አሳያለሁ መጀመሪያ አሳየኝ እሱ ችግር የለውም እሱ ይሄው ክርስቶስ ይቅር እንዳላችሁ ከተባለ ከኃጢአታችን ሁላችንንም ይቅር ያለን እርሱ ነው ነው ባጭሩ በምን ማወቅ እንችላለን አዎ በምን ማወቅ ትችላለህ ባጭሩ ነው ላሳይሽ አንደኛ ልስ መልእክት ይድና ከፈትላት ምን አልከኝ አንደኛ ልስ መልእክት እኔ መልእክቶቹ ላይ እኮ መሄድ አይደለም እንዴት እንደታረቀ ነው ማሳየት አለብህ ይሄማ ያለፈ ስራ እኮ ነው ነው ላሳይሽ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቅድም የተገለጠው ላይም እኮ ያለቀ ስራ ነው የተነገረው ነገር ሁለተኛ ቆሮንቶስ ማነው አንደኛ ዮሐንስ መልእክት ምዕራፍ ኖ ሁለተኛ ዮሐንስ መልእክት ይቅርታ አንደኛ ላይ ነው እንደወጣው ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል አይደለ ቁጥር 6 7 ታካይ ላይ እሺ አንዴ አንደኛ ዮሐንስ ነው አንደኛ ዮሐንስ በጌታ ስም ነው የሚለው በጌታ ኢየሱስ እሺ አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ጀምሮ እሺ ቁጥር 6 ከእርሱ ጋር ህብረት አለን ብንል እሺ ህብረታችን ገና ከጀምሩ ከአብና ከወልድ ጋር ነው ባይዚ ከላይ ይናገራል ይሄን ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን እውነትንም አናደርግም ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ የማንጻት ብቃት ያለው ደም ነው የልጁ ደም ኦኬ ስለዚህ ልጁ ከኃጢአታችን አንጽቶናል ብለን መናገር እንኳን እንችላለን ማለት ነው ከኃጢአታችን አንጽቶናል ደሙ ከኃጢአት የሚያነጻ ስለሆነ ኃጢአት የለብንም ብንል ራሳችን እናስታለን እውነትም በእኛ ውስጥ የለም በኃጢአታችን ብንናዘዝ ግን ምን ያደርገናል አለ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመጻም ሁሉ ሊያነጻን የታመነ ጻድቅ ነው ይላል ሶ ማን ነው እንደተባለው ወዳጄ
የክርስቶስ ደም የልጁ ብቻ ከሆነ የአባት አባትየውስ እንዴት ነው ያዳነክ? አይ የተጠየቅሽውን ተመልሽ፣ የተጠየቅሽውን መልሽ። አሁን ስለዛውን እኮ ነው ልጠይቅ የፈለግኩት። አሽከርክርህን እዚህ ደረስክ። እኔ እንደዚህ መልሻለሁ። አንዴ አንቺ የጠየቅሽው እኔ ደግሞ ልመልስ። እንዴት እንደመልስ ደግሞ ላስበላህ። ስማ እንዴት እኔ እንዴት እንደመለስኩትማ አንቺ ምኑ ታስረጃለሽ? እኔ እዚህ ቁጭ ብዬ የጠየቅሽው ጥያቄ ምን የሚል ነበረ? ማን ነው ያ ያስታረቀው ከማን ጋር የሚል ነገርን አስቀመጥሽ። ወልድ ከአብ ጋር አስታርቆናል አልኩሽ። ኦኬ፣ ከወልድ ጋርስ እንዲታረቅ ላልሽው ሰው ከአብ ጋር ታርቆ ከአብ ጋር ህብረት የሚኖረው ከሆነ ከወልድ ጋርም ህብረት ይኖረዋል ነው በአጭሩ። ኦኬ፣ ህብረታችንም ከአባት ጋር ከልጁም ከክርስቶስ ኢየሱስ ጋር ነው ይላል እዚሁ አንደኛ ዮሐንስ መልእክት ምዕራፍ አንድ ላይ። ስለዛ ህብረት የምናደርገው ከአብ ጋር ህብረት የሚያደርግ ከልጁ ከክርስቶስ ጋርም ህብረት ያደርጋል። ይቅር ሲለንም አብ ብቻ አይደለም፣ አብ በክርስቶስ ሆኖ ከራሱ ጋር ዓለምን ያስታርቅ ነበረ ብሎ በግልጽ ያስቀምጣል። ሜኒንግ ይቅር ይላቸው ነበረ። ክርስቶስ ደግሞ ልጁ ወልድ ራሱ ደግሞ ይቅር ይላል ተብሏል። ቆላሲስ ምዕራፍ ሶስትን አመጣሁልሽ። አንቺ ግን እስቲ የቱ ጋር ነው ደግሞ እንደዚህ ተብሎ ስለተጻፈማ አይሆንም እንደ እንደዚህ ያለበትን አምጣ አልሽኝ። እንዲህ አይነት የይቅርታ ነገር የሚፈሰው ፍጻሜን የሚያገኘው በምን በኩል ነው? በደም በኩል ነው። ስለዛ ክርስቶስ ራሱን መስዋዕት አድርጎ ሲያቀርብ ይህ ሁሉ ነገር ተፈጻሚነት የሚኖረው ነው። ተፈጻሚነቱ ዞሮ ዞሮ ደሙ ጋር የሚሄድ ነው። ደም ሳይፈስ ስርየት የለም ይላል። ሜኒንግ የኃጢአት ይቅርታ ሰው ክርስቶስ ይቅር እንዳላችሁ ሲል የቱ ጋር ነው ከተባለ ራሱን ስለ ሁሉ ቤዛ በመስጠት ውስጥ የሚፈጸም ነገር ነው። በአጭሩ ይሄ ነው። አሁን እንድትመልሽልኝ የምፈልገው ነገር ወልድ ይቅር ብሎሻል ወይስ አላለሽም? ልናገር እንዳንተ አብራርቶ የመናገር ወልድ ይቅር ብሎሻል አላለሽም? ወዳጂ አፍሬ መላልሰሽ እኮ አልተመለሰም ስላልሽ እኮ እሺ፣ ቀጥ ያው እንትን እንዳትይ እንዳታንዛዥ እኔ ሰዓቴን እንዳትወስድ። አንዛዘው ምንም አንዛዘው ነገር የለም። ወልድ ይቅር ብሏቸዋል የሚል መጽሐፍ ቅዱሳዊ ጥቅስ የለም። ያለው እግዚአብሔር በልጁ የሰራውን ስራ ነው። አለዚያ ምን ይሆናል? ወልድ ብቻ ይቅር ባይ አብም ለብቻው ይቅር ባይ እየተባበለ ሲሄዱ ያሳየው ነው። ሁለተኛ ቆሮንቶስ 5:19 ላይ በግልጽ ነግሮናል። እግዚአብሔር አለ በክርስቶስ ሆኖ ዓለሙን ከራሱ ጋር ስታረቅ ነበር አለ። አየህ፣ በቃ ትርቁ ኢየሱስ ክርስቶስ ሲሰራ ሲጸልይ ሲሞትልን ያደረገው ስራ ከራሱ ጋር የሚያስታርቀን እንጂ ያ ስራ ለከል ይቆጠረለታል የሚባል ትምህርት የለም። ስራው ከራሱ እርቁ ከራሱ ጋር የሚያካሂደው ይህ አምላክ በስጋ ተገልጦ ስለመጣ እየታረቀን ነው እንጂ የምንለው ይሄ የሰራው ስራ ደግሞ ላልተገለጡ ለሁለቱ አካላትም ይቆጠርላቸዋል የሚባል ትምህርት የለም። ኢየሱስ በምድር ላይ የሰራው ስራ ከራሱ ጋር እርቅ ያደረገው በምኑ? በመገለጡ በሰውነቱ፣ በማይታየው ደግሞ አምላክነቱ ደግሞ በአብነቱ ታርቆናል። ከዚህ ውጭ ግን ይሄኛው የሰራውን ስራ አብና መንፈስ ቅዱስም ለእነሱ ይቆጠርላቸው የሚባል ትምህርት የለም። መጽሐፉ በግልጽ የሚያክለው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር እኔና እግዚአብሔር የታረቅነው እንዴት ነው? በስጋ ተገልጦ ነው ብዬ ነው የማምነው። አንተ ግን የምትለኝ በኤጀንት አስታረቀን ነው የምትለኝ። ማለት ምን ማለት ነው? በኤጀንት ማለት እስኪ ግልጽ አድርጊው። በኤጀንት ማለት ከሶስቱ አካላት አንዱ አካል መጥቶ ሲሞትልህ ይሄ የሰራውን ስራ በሙሉ ለነዛ የሚቆጠርላቸዋል ላልመጡት ለሁለቱ አካላት ለምትሉ በልጁ ሞት ነው የሚለው። ቆንጂት፣ በራሱ በአብ ሞት ይላል ወይስ በልጁ ሞት ይላል? የታረቅ ነው ታራቂው እግዚአብሔር እኮ ነው። በማን ሞት ታረቅን ይላል? በልጁ ሞት ወይስ በአብ ሞት? ኦፍኮርስ ያ የሚታረቀን እኮ በስጋ ስለሞተ ነው። ያ ልጅ የተባለ እስቲ አብ ነው የሞተው የሚል እስቲ ጥቅስ አምጪ። በልጁ ታረቀን። አብ ነው የሞተው የሚል ጥቅስ አንቺ አላልኩም። እኔስ አብ ሞተ ብያለሁ? አብ አልሞተም። ስለዛ የታረቅ ነው በልጁ ሞት ነው እንጂ በአብ ሞት አይደለም። እኩል አታወሪ። አንድ ቀ አሁን እንደዚህ በኤጀንት ምናምን ብለሽ ለማቃለል የሞከርሽው ነገር አንቺ ባቃለልሽው መንገድ ባይሆንም ግን ትክክለኛው የክርስትና ትምህርት ያ ነው። የትኛው አብ ልጁን ልኮ በልጁ ሞት ታረቀን ነው ምንድን ነው? አብ በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረን የተባለው። ስለዚ በክርስቶስ ሆኖ ክርስቶስ ራሱም ደግሞ ይቅር ብሎናል ተብሎ መጽሐፍ ቅዱስ ተነግሮናል። ባይዚ አሁን ያሳየሁሽ ከቆላሲስ መልእክት ምዕራፍ ሶስት ላይ በግልጽ ወልድ አንዴ እዚሁ ላይ አሁን ጥያቄን ላቅርብ። ቆላሲስ ምዕራፍ 3 ቁጥር 13 ላይ ክርስቶስ ይቅር እንዳላችሁ ይላል። ክርስቶስ ይቅር ብሎሻል አላለሽም? ምናልከኝ? ክርስቶስ ይቅር ብሎናል አላለንም? እኔ ክርስቶስ አብ የተገለጠበት ሰውነትም ስለሆነ እንደዛ ብዬ አምናለሁ። ትክክል። እሺ፣ ክርስቶስ አብ ነው ወልድ ነው? ክርስቶስ ወልድ ነው። ወልድ ነው። ስለዛ ክርስቶስ ይቅር ብሎናል ማለት ወልድ ይቅር ብሎናል ማለት ነው? አይደለም፣ አይደለም።
ماشي كرستوس يقرب لونال كرستوس هو ولد نو جن ولد يقرب لونال አይባልም ያለችን ነው ስለዚህ እንዴት ታዲያ እንዴት ነው የምትግባቢው እሺ ይሄንን ያዝና አድርገውና ፕራክቲካሊ አንዴ ያንተን ጥያቄ እኮ በትክክል በትነግራቸው በኤጀንት እንዳልሆነ እኮ በነግባባ እሱ ጋር ነው ጥያቄው አንዴ ቆይ አንዴ በጣም ነው እንትን የምትይው በኤጀንት በምን በምን ይያልሽ ይሄ በጣም አጋንንታዊ ትምርትሽን በጣም እንድመተው እንዳታረጊ በጣም ተረጋጋሽ ቪዲዮ ሰርቼ ቆይተዋል እንዳለለኩ ምን ለምጠኛኝ በተረጋጋ ስክሪፕት ነው ኤጀንት ምን ላሰማክ ያሉትስ አንዴ እባክሽ አትጩይ ላይ እሺ ወደ እንትን ሂዱ ወደ ማቴዎስ ወንጌል ሂድ ፕራክቲካሊ ደሞ ልጁ እንዴት ኃጢያትን ይቀር እንደሚል ደሞ ፕራክቲካሊ ደሞ ላሳያችሁ እዚህ ጋር ይሄ መልእክት ነው ምናን ከወንጌል አምጥታ ሳይ ምናን ብላ ስታቃለል ነበር እግዚአብሔርን ቃል ምንም ግልጽ ነው የኦንሊ ጂሰስ ቤተ እምነት ክርስቶስ አብ ነው ወልድ ነው ተብሎ ሲጠየቅ በስንት መከራ እንደተመለሰ አይታችኋል ክርስቶስ ራሱ ይቅር ብሏችኋል ወይ ምናምን ተብሎ ሲጠየቅ ራሱ ደሞ ቃሉን እስከመሸሽት ምናን እንደተደረሰ አይታችኋል ፕራክቲካሊ ደሞ ላሳያችሁ ማቴዎስ ወንጌል ምዕራፍ 9 ማቴዎስ ወንጌል ምዕራፍ 9 እሺ ቆይ አንዴ አንዴ እዛው ቁጥር 1 ላይ ቁጥር 2 ላይ እነሆ በአልጋ ላይ የተኛ ሽባ ወደ እርሱ አመጡ ኢየሱስም እምነታቸውን አይቶ ሽባውን ምን አለው አንተ ልጅ አይዞህ ኃጢያትህ ተሰረየችልህ አለው የኃጢያት ስርየትን የሰጠው እዚህ ጋር ማን ነው አብ ነው ወልድ ኢየሱስ እኮ አብም ወልድም በየማመ ሰው ነኝ እኔ እኩስ እዚህ ጋር የተነገረለት ለአብ ነው ለወልድ ነው አይለይም በክርስቶስ በወልድ ነው እሺ እሺ ኦኬ እዚህ ጋር ስለዛ አብም ወልድም ተብሎ አይለይም ያለችው ዝቅ በላው እነሆ ከጻፎች አንዳንዱ በልባቸው ይህስ ይሳደባል አሉ ኢየሱስም በልባቸው ሐሳባቸውን አውቁ እንዲህ አለ ስለምን በልባችሁ ክፉ ታስባላችሁ ኃጢአት ተሰረየችልህ ከማለት ወይም ተነሳና ሂድ ከማለት ማናቸው ይቀላል ይልና ነገር ግን በምድር ለኃጢአትን ያሰረይ ዘንድ ለማን ስልጣን እንዳለው ለማን ለአብ ይላል ነው ለሰው ልጅ ስልጣን እንዳለው እንድታውቁ ሲ ኃጢአትን ያሰረይ ዘንድ ለማን ለሰው ልጅ ለናገር ለሰው ልጅ የተባለው አብ ነው ወልድ ነው አሁን እዚህ ጋር ጂ አለመግባባት ፈልገን ከሆነ ካልሆነ በቀር የሰው ልጅ የተባለውማ ወልድ ነው አልኩኮ በጣም አሪፍ ቆይ አንዴ ወልድ ነው የሰው ልጅ የተባለው ግን ሰው ብቻ አይደለም እንዳንተ እንደምትል እንዳንተ አይነት ሰው አይሳይሆን አይ ነ ችግር የለም ያልተባልሽ ውስጥ አትግቢ ችግር የለም እሺ የሰው ልጅ የተባለው ማን አለችን ወልድ ስለዛ ካላ የተነገረ ያለው ስለሰው ልጅ ነው የሰው ልጅ ኃጢያትን ይቅር ሊል ዘንድ ስልጣን እንዳለው እንድታውቁ ነው ያለው ኃጢያትን ይቅር ሊል ዘንድ ኃጢያት ተሰረየችልህ ያለው እዚህ ጋር ወልድ ነው አብ ነው ወልድ ነው አብ ነው ይው እንደተጻፈው እኮ እንደተጻፈውማ ምንም ድነ የማረገው ነገር የለኝም እንደተጻፈው ነው ወልድ ነው አብ ምኑ ኃጢያት ተሰረየችልህ ያለው አይለይም ወልድ ነው አብ ነው ምሉ አይደለም እንዴ ሰው በስጋ የተገለጠው አምላክ ለምን ለይቷል ኢየሱስ ለይቶ ከታች አስቀምጦታል ኢየሱስን አትቀበዩም ኢየሱስ አንድ ባህሪ ያለው ነው እንጂ ሁለት እኔ ሰውነቱ መለኮቱ ይልቁኛል ያልተባለው ያልተባለውስ ገብተሽ አታውቂ ለምን ትለኛለህ ሰው ነው መለየት ስለማልችል እኔ ይኸውልሽ ሰው ነው መለኮት ነው አላልኩም ላንቺ ሰው ማለት ስጋ ብቻ መለኮት ማለት አብ ብቻ የሚል በጣም ድንቁርቁር ያለ እምነት ስለሆነ ያለሽ እሱን ታየውና እኔ የቁም ብቻ ማለትሽ አይ እምነቱን ነው እምነቱን ነው ድንቁርቁር ያልኩሽ እምነቴን ነው አትስደብ እሺ ኤጀንት ይያልሽ በተረጋጋሚ ስትናገሪ ማሰማት ይችላልው ኤጀንት ያሉትን ማሰማት ይችላልው ዝም ብዬ ከራሴ አላወራሁም እሱን አገባኝም እንግዲህ ከራሳቸው ጋር ይደስቀጥ ራሳቸው በትምርታቹ ኤጀንት ነው ያላችሁ እናንተ ናችሁ እኔ ምን ላርግ እንግዲህ ማአክሊል ያለበት ነው ተሽታስ ያኛልሽ ስላሳማኒያን አንድ ነን ብለዋል ስላሳማኒያ በሙሉ ለኔ አንድ ናችሁ ለኔ ነው ነው በጌታ አትጃጃይብኝ ነው በቅዱስ ሚካኤል ለኔ እንደዚህ ብርቅና አልወድም በጌታ ስም አሁን እዚህ ጋር ጌታችን ኢየሱስ አንተ ልጅ አይዙ ኃጢያት ተሰረየችልህ አለው ኃጢያት ተሰረየችልህ አለውና ከታች ዝቅ በልልኝ አንዴ በኒ ኃጢያት ተሰረየችልህ አለውና ከዛ ነዛው ቁጥር 6 ላይ ምን አለው በምድር ላይ ኃጢያትን ያሰረይ ዘንድ ለማን ስልጣን አለው አለ ለሰው ልጅ ስለዚህ ኃጢያት ተሰረየችልህ ያለውን ማን ነው እንደዚህ ያለው አለ ለሰው ልጅ የሰው ልጅ ወልድ ነው አብ ነው የሰው ልጅ ሲባል ሰው ብቻ አይደለም መለኮት የተገለጠበት ሰው ነው የሰው ልጅ የተባለው ወልድ ነው ወይስ አብ ነው ወልድ ነው እሱ ግን ያ ወልድ ቆይ አንዴ ወልድ ነው የሰው ልጅ የተባለው አብ ሳይሆን ወልድ ነው ሰው ኃጢያት ተሰረየችልህ ያለው ወልድ ነው አብ ነው ይናገሩማ የሰው ልጅ ወልድ ነው እኮ እየተናገረ ያለው ወልድ ኃጢያት ተሰረየችልህ ያለው ወልድ ነው አይሽ ብዙ
ተጨቃጭቀሽ አሁን በስተመጨረሻ ወልድ ነው ማለት ጀመረሽ። እኔ ወይ አንብበሽ ነኝ በጌታ አጣዳርቂ ሁሌ መተሽ ተመሰይ ነገር ነው ታጥሽ። አረ በስማ አሺ፣ ለማንኛውም ወይ መምህራኖችሽን ይዘሽ ነኝ አሺ። ለማንኛውም ሰው ወልድ ይቅር ማለት ይችላል። ይሄው ክርስቶስ ይቅር ብሏል። ክርስቶስ ይቅር ብሏል የሚለውን በመልእክት አሳይቼሻለሁ። መልእክቱን የቅዱስ ጳውሎስን መልእክት ልታቃልይ ስትሞክሪ ደግሞ ፕራክቲክሊ ደግሞ በተግባር ይቅር ሲል ወልድን አሳይቻለሁ። ፕራክቲክሊ ምናምን እያልክ እንግሊዝኛው መቀላቀሉ አይጠቅምህም። ተጠየቅ እስቲ። ልጠይቅ እኔ እንደተጠየቅኩት እስቲ ነ እስቲ አይዞሽ፣ ስማኝ፣ ተጠይቀሽ መልስ ቢኒያም ምስኪኑ ክፈትልኝ፣ ምሳሌ 30 ክፈትልኝ ወዳጅ። ቴንክ ዩ ቬሪ ማች ልትጠየቅ ስለፈቀድክ። ምሳሌ ክፈትልኝ። ተረዳሹ? ይህንን ግን ግድ የለም አሁን እሱን አሁን ስጠይቅ ትረዳኛለም። ቢኒ ትከፍትልኛለ ወይስ እኔ ልክፈት? ክፈትላት። ምሳሌ 30 ክፈትልኝ። አመሰግናለሁ። እሺ ከቁጥር 2 ጀምሮ እንደዚህ ይላል። ከቁጥር 3 ጀምሮ እንደዚህ ይላል። ኦኬ ወደ ሰማይ የወጣ የወረደ ማን ነው? ጥያቄ ምልክት ስላለው ማን ነው? ወደ ሰማይ ጥያቄሽን አቅርቢና ጠይቂ። እኔን እንደዚህ እያነበብክ አልጠየከኝም። ቆንጂት ሙሉን የመጽሐፍ ቅዱሱን ክፍል ሳላነብ እኮ አይደለም የጠየኩሽ፣ ሙሉን አንብቤልሽ። እሺ ጠይቂ፣ ችግር የለም። እሺ ወደ ሰማይ የወጣ የወረደ ማን ነው? ጥያቄ ምልክት ስላለው ማን ነው? እሺ ማን ነው ብለሽ ነው የምታምኙ? እምነትሽን እየገለጽሽ እኔ እየጠየኩ እኮ ነው። አንተን ማን ነው ትለኛለህ? እንደ ማን ነው እኮ አልኩ አንተን። እሺ እዚህ ጋር እግዚአብሔር ነው ቀጥታ የመጽሐፈ ምሳሌ ጸሐፊ ሲጻፍ እንደነዚህ አይነት ጽሁፎች አያስቀድሞ ቀጥታ በሰዓቱ ስለነበሩ ነገሮች ይነገራል። እግዚአብሔር በረድኤት ወደ ምድር ይወርዳል። እግዚአብሔር ስትል አብ ወልድ መንፈስ ቅዱስ እያልክ ነው? አንዴ እባክሽን አንዴ። እግዚአብሔር በረድኤት ወደ ምድር ይወርዳል። ኦኬ ከጥንትም ጀምሮ ወደ ምድር ይመጣል። አንደኛ እሱን ለመናገር ነው። ሰው ክሊርሊ እሱን ያስቀምጣል። እግዚአብሔር ሲባል እዚህ ጋር አብን የሚያመለክት ነው። አብን ነው። እሺ አብን ስሙን። ንፋስን በእጁ የጨበጠ ማን ነው? እሺ ቀጥይ። ማን ነው እሱ? እሺ ውሆችን በልብሱ የቋጠረ ማን ነው? ቀጥይ። ተመሳሳይ ስለሆነ ቀጥይ ጨርሽ። ከፍ አድርግልኝ ወደ ላይ ቢኒ፣ ወደ ላይ ይቋጠር። የምድርን ዳርቻ ሁሉ ያጸና ማን ነው? ቀጥይ። ማን ነው? አብ ነው። አብ እያለ ነው የሚሄደው። ቀጥይ። ከዛ በኋላ ልጁን ያመጣል። ይሄ ታውቁ እንደሆነ ስሙ ማን ነው? እሺ ስሙ ማን ነው? ስሙ ማን ማን ነው? ሱኩ ይሄ አሁን ከላይ ጠየቁ። ስሙ ማን ነው? ኦኬ ስሙ ማን ነው የሚለውን እዚህ ጋር ምንም የእግዚአብሔር ስም አንዴ አንዴ ነው ብለሃል። አሁን ወደ ሌላ ትሂድ። ማን ነው? ወዴት ሄድኩኝ? ወዴት ሄድኩኝ? አይዞሽ ተረጋጋ። ማን ነው እሱ ጋር? ማን ነው እሱ ጋር? አንዴ ተረጋጊ። አብ ነው አሁንም እየተነገረለት ያለው። በጣም ያዝልኝ፣ በቃ አሁን ያዝልኝ። እሱ ጋር ቆይ ስማ፣ ችግር የለም። ስለዚህ መጽሐፍ ቅዱስ ኢየሱስ ክርስቶስ ንፋሳትን ሲያዝ የነበረው በአዲስ ኪዳን ላይ በልብሱ ኢየሱስ በጦር ሲወጋ ደም ከፎጎ የፈሰሰው ማነው? ኢየሱስ። በአዲስ ኪዳን ማን አለች? ስታብራራጣልጋባውብም ስማኝ፣ ይኸውልሽ። ለዛ እኮ መጀመሪያ ሙሉን አትበለኛ አለው። የትም አልተነቃነቁም። ማይክን አለ ዝጋልኝ። ሙሉን ነው አልዘጋውም። ለምን መሰለሽ እያለ ነው። ሰማያትን የዘራ አብ ነው። ምድር እንዳያረገ አብ ነው። ሰማያትን የዘራ በጌታ በኢየሱስ ስም። አረ በጌታ እንደው አትጨቃጨቂ። እንደው አንዴ ሙሉን አንብበሽ ተናገር። ሙሉን አንብበሽ ወይ ጠይቂ። ሀሳብሽን አስቀምጠሽ አልኩሽ እኮ ለዚህ ነው። ያስቀመጥሽው ነገር ምንድን ነው? ወደ ሰማይ የወጣ የወረደስ እንደው ማን ነው? ምንድን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? ምናምን የሚል ነገርን ተጠየቀና ከዛ በኋላ የጌታችን የክርስቶስ ኢየሱስን የወልድን አምጥተሽ ለማስቀመጥ ሞከርሽ። ይኸው እንደው በጎኑ ሲወጋ እሱን ማን አለሽ? እሱ ስለ እሱ አሁን እሱ ነው ተብሎ ተነግሯል እዚህ ጋር አልተነገረም። ማን ጨማሪ ያደረገሽ? ቃሉን ቀጥታ አትቀበይም እዚህ ጋር። አዎ የተወጋው እሱ ነው እንደዚ አይልም። የልጁስ ስም ማን ነው ይላል። እዛው ጋር ቀጠል አድርጉ። አንድ ክፈቶ በጌታ ላሳያት። እሱ ዘሎ አለች። የኔ ጥያቄ እኮ ነው። ልጠይቅ ብዬ እንኳን አልፈቀደም። ጠይቀሽኝ አልጨረስኩም። አንዴ ብለማብራር የልጁን ስም እንዴት እንደምጠይቅ አውቃለሁ። የልጁን ስም እንዴት እንደምጠይቅ ለእኔ ተውልኝ። አንዴ እባክሽን አንዴ
አሁን እኮ ለጠይቀት ያለሽ እሺ ጠይቂ ስትባይ ተጠይቂና አያቹ ብለሽ እኔ ያላልኩትን ግን ዘለይት ጀምር ያለሽ ምን ይያልሽ በምንድነው በመስቀል ላይ የተወጋው እንደዚህ ሆነው በነፋሳት ነው የገሰጸው ምናምን እሱ ነው አብ አባቡ እኮ ብሎናል ብለሽ ለማምጣት ሞክርሽ እኔ አሁን እሱን ብያለሁ አላልኩም እዚሁ ቁጭ አድርገሽ ሚስ ሪፕረዘንት ስታደርግኝ እኮ ልሰማ አልችልም ስለዚህ አሁን ይሄ ጭቅጭቅሽን ተይልኝና እኔ ሲጀምር እኔ አይመጣንም እኔ ለምን እንደማወራ ካንቺ ጋር ባላቅም እንደው ክርስቶስን በጣም በተረጋጋ ስፒሪት ጥያቄዎችሽን አንድ ጊዜ በስነ ስርዓት አስቀምጪ መልስ መልስልሻለሁ ከተስማማሽ ተስማማሽ ካልተስማማሽ የራስሽ ጉዳይ ይሆናል ማለት ነው ጥያቄሽን አንዴ በስነ ስርዓት ጠይቂ እሺ ይሄን ያነበበ ነው ላይ የወጣ የወረደ ሰማያትን የዘረጋ ሁሉን ያረጋ አብ ነው ካልክ መንፈስ ቅዱስና ወልድስ ምንድነው የሰሩት? ይሄንን ያንን አደረገ ተብሎ ሲነገር ወልድን መንፈስ ቅዱስን ያገለለ አይሆንም። አብ ሲሰራ በወልድ በልጁ በቃል ይሰራል። ልክ እንዴት ማለት ነው? መጽሐፍ ቅዱሳዊ ማስረጃ አለ ኦፍ ኮርስ የቱ ጋር ለምሳሌ ያንስ ወንጌል ምዕራፍ 1 ላይ ከቁጥር 3 ላይ ሁሉ በእርሱ ሆነ ይላል ለምሳሌ አይደለ? ሁሉ በእርሱ ተፈጠረ ማለት ነው። በማን? በቃል። በቃል ተፈጠረ። ዓለማትን በልጁ ፈጠረ እየተባለ እንደተነገረ ዕብራውያን ምዕራፍ 1 ላይ። ስለዚህ እግዚአብሔር አምላክ ይህንን ፈጠረ ሰማያትን ምድርን ፈጠረ። አዎ በማን የሚል ቃል ሲመጣ ግን በልጁ ኦኬ በቃሉ ዓለማት በእግዚአብሔር ቃል እንደተዘጋጁ እንዳለ ዕብራውያን 11 ላይ። ዕብራውያን ምዕራፍ 1 ላይ ደግሞ ዓለማትን በፈጠረበት በልጁ ሲ ስለዛ ስራው ልክ እንዴት ነው? አብ በልጁ እንደሚባል ማለት ነው። ስለዛ የየራሳቸው ኢኮኖሚ ግብር ይኖራቸዋል ማለት ነው በዛ ውስጥ እና ልክ እንደዛ ነው። አብ ፈጠረ ማለት ወልድ ግን አልፈጠረም ማለት አይደለም። ይኸው ዓለማትን በፈጠረበት በልጁ እንደተባለ አሁን ከሰምታችሁልኛል። ቅድም አብ በማን ፈጠረ ሲባል በልጁ አለኝ። አብ እሺስ ምንድን የፈጠረው ብንል ደግሞ ልጁ ነው የፈጠረው ይላል። ስለዚህ አብ በኤጀንት ነው የፈጠረው ወይስ አብ ራሱ ነው የፈጠረው? አለዚያ ደግሞ ልጁ ወይስ ራሱ ነው የፈጠረው? እንዳልልግ እንደሱ አትበይ አልክ። እዚህ ጋር መጽሐፍ ቅዱስ የሚያስረዳን ምንድን ነው? ወደዚህ እንደ የተጻፈው ላይ ዓለምን በልጁ እንደፈጠረ ታምኛለሽ አታምኝም? ቆይ አንዴ እምነትሽን ልወቁ። አሁን እኮ እምነትሽንም ያንቺ ድብቅ ታደርጊ። እምነቴማ ጥርት ያለ እግዚአብሔር ሰማይና ምድርን በጣሉ ልሰራ እነግርሃለሁ። ቆይ አንዴ ጥርት ያለ ከሆነ እግዚአብሔር በልጁ ዓለምን እንደፈጠረ ዓለማትን በልጁ እንደፈጠረ ታምኛለሽ አታምኝም? ቆይ እንጨርስና ሀሳቤን ትጠይቀኛለህ። እምነትሽን ንገሪኝ። ቆይ እባክህ ልናገር። ኧረ ተው፣ እንዲህ ለሚሰሙ ሰዎች እንኳን ይታዘባሉ እኮ። ትናገሪያለሽ እሱን እኮ ትናገሪያለሽ። በኦንሊ ጂሰስ ቤተ እምነት ውስጥ ያለው እምነት ምንድን ነው? አሁን አንቺ ኦንሊ ጂሰስ እንደሆንሽ እንደዚህ ተብለሽ ስትጠየቂ የምር በኮንፊደንስ ተመልሻለሽ ወይ? ለምሳሌ እግዚአብሔር ዓለምን የፈጠረው በልጁ ነው ብለሽ ታምኛለሽ? ትናገሪያለሽ እግዚአብሔር ዓለምን የፈጠረው በልጁ ነው? አዎ በልጁ ነው። በልጁ ዓለምን ፈጥሯል። ስለዚህ በዓለም ፍጥረት ውስጥ ልጁ የራሱ የሆነ ሮል አለው ማለት ነው። በቃ አለቀ። ቀጥይ። አረ በጣም እንደዚህ ነው አይደል? ልጁ ራሱ ሮል አለው። በጣም ቀላል ይዚ ነው። በልጁ ፈጠራልሽኝ እኮ ወይ ሳታም ስሙኛ። ቆይ ስማኝ። ልጁን መጽሐፍ እንግዲህ ማንበብ መጽሐፍ የምትችሉ መረዳት የምንችለው እግዚአብሔር በልጁ ፈጠረ ሲባል፣ ስለዚህ ቆም ብላችሁ ልጁ ነው ፈጣሪው ወይስ በልጁ የፈጠረውን አባት ነው ፈጣሪው ብለን መለየት አለብን። መጽሐፉ የሚለው በልጁ ነው የፈጠረው። ስለዚህ ልጁ ምን ነበር ይላል መጽሐፍ ቅዱስ ላይ ሲናገር፣ በቃል በመጀመሪያው ቃል ነበረ ነው እንጂ የሚለው በመጀመሪያው ልጅ ነበር አይልም። ስለዚህ እግዚአብሔር ዓለማትን የፈጠረው በምንድን ነው ስንባል በቃሉ ማለት ይችላል። ምክንያቱም አስቀድሞ ልጅ አልነበረም ነው አላልኩም? ቆይ አድምጠኝ። አሁን ሌላ ቶፒክ ደግሞ አስቀድሞ ልጅ አልነበረም ወይ? ንግርት ቃል ነበር ለማለት መሰለኝ አለኩ። አስቀድሞ ልጅ ነበረ አልነበረም? አስቀድሞ ቃል ነበረ። ልጅ ነበር ካልክ ጥቅስ ስጠኝ። እሺ እሱን እሰጥሻለሁ። ኦኬ ስለዚያ ልጅ ነበር ብላችሁ አታምኑ። አስቀድሞ መጽሐፉ ቃል ነበረ ነው የሚለን፣ በቃልነት ቀበላለን። ልጅ ነበረ የሚለውን ላሳይሽ ነው አንዴ። በነገራችን ላይ ቀጥታ ጥቅስ ጠቅሼ አሳይሻለሁ። አስቀድሞ ከፍጥረት ሁሉም በፊትም ማለት ነው። ስለዚህ አሁን በእናንተ ቤተ እምነት ውስጥ አስቀድሞ ልጅ ነበረ የሚለው አይታመንም? ወዳጄ ጥቅስ ካለ አምናሃለሁ። አስቀድሞ ልጅ ነበረ የሚለው ይታመናል አይታመንም? አስቀድሞ ቃል ነበረ ነው የሚለው እሱን ነው የማምነው አልኩ። አው ጋድ ስለዚህ ልጅ ነበር የሚለው አይታመንም። እሺ ዓለማትን የፈጠረው በልጁ ነው ወይስ በቃሉ? እግዚአብሔር በቃሉ ነው ዓለማትን የፈጠረው እንጂ በልጁ አይደለም።
ኦኬ ዕብራውያን 11 ላይ ማየት ይችላል በልጁ ማለት በቃሉ ማለት ነው ኦኬ አንዴ በልጁ ማለት በቃሉ ማለት ነው ስለዚህ ልጁ ማለት ቃሉ ማለት ነው ትክክል ስለዚህ ቃል ነበር ማለት ልጅ ነበር ማለት ነው ለመጀመሪያው ቃል ነበር ሲባል ከዛ ቃል ስጋ ከሆነ በኋላ ልጅ የሚለው ሲያሜ መጣ እንጂ ቃል ሲባል ልጅ ነበር ይያልኩኝ አይደለም ስጋ ሲሆን ከሆነ የመጣው ልጅ አንዴ ቃል ስጋ ሲሆን ከሆነ ያ ልጅነት የሚለው ነገር የመጣው ገና ከጅምሩ ዓለምን የፈጠረበት በሱ ነው ተብሎ እንዲተነገረ ምክንያቱም ልጅ የሚለው ስጋውን የሚያመለክት ከሆነ ዓለማትን የፈጠረው በስጋው ነው ወይስ በቃሉ ነው ዓለማትን የፈጠረው እግዚአብሔር በቃሉ ነው በቃሉ በስጋው ሳይሆን በቃሉ እሺ በቃሉ ከፈጠረ ዓለማትን ለምንድን ነው በልጁ ፈጠረ ያለው ታዲያ ዕብራውያን 11 ላይ እንደሚነግረን እንደዚህ በቃሉ ዓለማቶች በእግዚአብሔር ቃል እንደተዘጋጁ ማለት እግዚአብሔር በልጁ እንደተዘጋጁ የሚለውን አይደለም በእግዚአብሔር ቃል እንደተዘጋጁ የሚለውን አይደለም እኔ ጠየኩሽ ዓለማት የተፈጠሩት በልጁ ነው አይደለም ተናገር ያለው አዎ በልጁ ነው ይላል መጽሐፍ ቅዱስ እሱን አምላክ እሺ ዓለማት የተፈጠሩት በልጁ ከሆነ ከዓለም ፍጥረት በፊት ልጁ ይቀድማል አይቀድምም ከዓለም ፍጥረት በፊት ልጅ ይቀድማል የሚል የለም በመጀመሪያው ቃል ነበር ነው የሚለው ልጅ ካለ አሳየኝ ቆል ሄቨን የቲ ልጁ የማይቀድም ከሆነ ከዓለም ዘን ሎጂካሊ አብሰርድ ይሆናል ዓለማት የተፈጠሩት በልጁ ነው ካልሽ በኋላ ግን ከዓለም በፊት ልጅ የሚባል ነገር የለም ይያልሽ ኢማጂን ሁለት ምን አይነት እርስ በርስ የሚጣረስ ነገር ያስተማራችሁ አይደረስ ምን ማለት ተጣረስ እ ላሳይሻ ካንዲ ዓለማት የተፈጠሩት በልጁ ነው ይያልሽኝ አይደል በትክክል አልኩ እኮ ደጋግመ ብትለውጥ ብትነግረኝ ይላል በልጁ አንዲ ዓለማት የተፈጠሩት በልጁ ነው ስለዚህ ከዓለም ፍጥረት እሺ ዓለማት የተፈጠሩት ሰማይም ምድርም ማለት ነው ሰው ሰማይ የተፈጠረው በልጁ ከሆነ ዘል ልጁ ከሰማይ ፍጥረት በፊት አለ ይለም እንደሱ አይደለም ነው እግዚአብሔር በልጁ ፈጠርኩ ሲል ቃል ስጋ ከሆነ በኋላ ነው ዕብራውያን የተናገረ ያለው አንተ ልጁ አዎ ቃል ስጋ ከሆነ በኋላማ አዎ ነው የተናገረው በመጀመሪያ ቃል ነበር ሲልም ቃል ስጋ ከሆነ በኋላ ነው የተናገረው ዮሐንስ ወንጌል ላይ ዕብራውያን ምዕራፍ 11 ላይም ዓለማት በእግዚአብሔር ቃል ተዘጋጁ ሲልም ቃል ስጋ ከሆነ በኋላ ነው የተነገረው ስለ ዓለም መፈጠር ከተነገረ ግን ዓለማት የተፈጠሩት ለዚህ ፍጥረት የሚባል መጽሐፍ አለና እንዴዳ አንዴ አረብ አክሽን አንዴ ስሚ ዓለማት የተፈጠሩት አንዴ ስሚ ዓለማት የተፈጠሩት በልጁ ነው ነው ያለው ለክ በልጁ ነው ስለዚህ የሚባል መጽሐፍ ስላለን አንቸገር እግዚአብሔር በምኑ እንደፈጠረ ሁለታችንም ፔጁን ገልበጥ ማረግ ነው እሺ እዚህ ጋር ምናጥፋለን ዘፍጥረት ላይ እያንዳንዱ ነገር ተጽፏል ብለሽ ታምኛለሽ ዲቴል ነገር ሐሳብ ተዘርዝሯል የሐዲስ ኪዳን አስፈልግም ሌላ ዓለም ሊወፍደኝ ነው ይወላችሁ አባክሽን ስሚ ዘፍጥረት ዲቴል መጽሐፍ አታወራኝ ዘፍጥረት ላይ እግዚአብሔር እንዴት እንደፈጠረ ተናገር እስቲ ምን ይላል እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል አይደል በትክክል በምኑ ፈጠረ ይላል በቃሉ ይሁ ብርሃን ይሆናል ሆነ ነው በቃሉ ፈጠረ አይደል ሰማይና ምድርን ብርሃን ላይ እግዚአብሔር ብርሃን አንዴ ብርሃን ላይ እግዚአብሔር ብርሃን ይሆናል ብርሃን ሆነ ይላል ሰማይና ምድርን ሲፈጠር ዘፍጥረት ላይ ነው ያልኩሽ እስቲ በቃሉ ሰማይና ምድርን ፈጠረ ያለበትን እግዚአብ ዘፍጥረት ላይ እስቲ ያሳይ እግዚአብሔር ምን አልከኝ እስቲ ደግሞ አሰማው እዛው ዘፍጥረት ላይ እንግዲህ ቀጥታ ዘፍጥረት ላይ ነው ሜድ ያለብን አልሽኝ እንግዲህ ዘፍጥረት መጽሐፍን ብቻ ላይ ነጠለሽ ከነጠልሽው እዛ ዘፍጥረት ላይ እግዚአብሔር በቃሉ ሰማይና ምድርን ፈጠረ ይላል ኦኬ እግዚአብሔር ብርሃን ይሁን ማለት ይሄ ቃል አይደለም የሚናገር አይ ስለሱ አላወራውም እኔ እግዚአብሔር በቃሉ ሰማይና ምድርን ፈጠረ የሚል አለ ወይ አዎ የነገርኩ እግዚአብሔር ብርሃን ይሁን አለ ማለት ነው በቃሉ ሰማይና ምድርን ፈጠረ የሚለውን አሳይን እሺ ተረድ እግዚአብሔር ሰማይን ፈጠረ ስንል በቃ በማይታይ ነገር ወይ ደግሞ ዝም ብሎ ፈጥሮ ቁጭ አረገ ያለ ሳይሆን እንዴት እንደፈጠረ በዝርዝር ነግሮናል ብርሃን ይሁን አለ ካላለ እየተናገረ በቃሉን እያወጣ እንደሚናገር መጽሐፉ ነግሮናል ብርሃን ይሁን አለ የሚለው ላይ ይኸውልሽ እኔ ላሳይሽ እሺ ብርሃን ይሁን አለ ብርሃንም ሆነ ኦኬ ትልቅ ትእዛዝን አስተላለፈ ይናገራል አንዴ ይሄ በትእዛዝ መልክ ነው የተነገረው የዮሐንስ ወንጌል ምዕራፍ 1 ላይ ያለው በቃል ሁሉ ተፈጠረ ከተፈጠረም አንዳች እንኳን ያለ እርሱ የተፈጠረ የለም የተባለው ግን በእርሱ ህይወት የነበረችበት ቃል ነው ስለዚህ ቃል ልዩነቱን አንስቼ ላሳይ ይችላል በጠይቅሽ አትመለሽም አይ ነው ግን አሁን እያልኩ ነይ አሁን
ምትጠይቀኝ አልመለስኩ ስለሌለ መዝሙረ ዳዊት 33 ላይ እግዚአብሔር አየሽ ወረነኝ ያትመለኝ እዚው አለው ይሄዳለው አለው አንዴ ኩስ አትርገጫ በጣም እንደ ፌንጣ ነው መዘዩ አሁን መዝሙረ ዳዊት ላይ ለምን እንደ መዝሙረ ዳዊት ፌንጣው ማን እንደሆነ በኋላ ይታያል ፌንጣው አንቺ ስሚ አንዴ ወደ መዝሙረ ዳዊት አሁን ይርሹ ለምንድን ነው ወደ መዝሙረ ዳዊት ይርሻለሽ እግዚአብሔር በቃሉ ፈጠረ ስልክ አይ አልከኝ እግዚአብሔር ተናግሮ ምን ፈጠረ አይ አላልኩም ያልኩት ምንድነው ዘፍጥረት ላይ ግን እሱ ቃል በቃል አንድ ገነል አልተቀመጠም ዘፍጥረት ላይ ስላልተቀመጠ አረባክሽን ማህ እኩል አታውሪ በጌታ ስመን ከሴት ጋር ማውራት ይሄ ነው እኮ አስቸጋሪው ነገር ማለት ከእንደዚህ አይነት ሴት ኦፍ ኮርስ ከላይ ሳያት ማማ ያለሽ ለቀ ማሽ በረም ዝሚ ዘፍጥረት ላይ ብቻ ሄደን እኔ አይባልም ኦኬ ይሄ በጣም የሙኝ ጨዋታ ነው የሚሆንብን እንዲህ አይነት አካሄድ የለም ሲጀምር በመጽሐፍ ቅዱስ መረዳት ላይ የመጽሐፍ ቅዱስ መረዳት የሚገኘው ጀነራል የሆነውን የመጽሐፍ ቅዱስን ሐሳብ በመያዝ ነው። እሺ የመጽሐፍ ቅዱስን ሐሳብ በመያዝ ነው መረዳቶችን ልናገኝ የምንችለው። ሶ ይሄንን ያዝ አድርጊና ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንጂ በመጀመሪያ እግዚአብሔር ሰማይና ምድርን በቃሉ ፈጠረ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ግን በግልጽ የተፈጠረው ሁሉ ነገር በቃል ተፈጠረ ይላል። ሁሉ በእርሱ ተፈጠረ ወይም ሆነ፣ አንዳች እንኳን ያለ እርሱ የሆነ ምንም የለም ይላል። ስለዚህ ይሄንን ያዝ እናደርግና መጽሐፍ ቅዱስን እንደውም የብሉይ ኪዳንን በአዲስ ኪዳን ብርሃንነት ነው የምንገልጠው። ኦኬ ብሉይ ኪዳንን በአዲስ ኪዳን ብርሃንነት ግልጥ አድርገን እናያለን። ስለዚህ ብርሃኑን አዲስ ኪዳንን ጥዬ ዘፍጥረት ላይ ብቻ ሊድ ማለት በጣም አስቂ ነገር፣ በጣም የሚያስቅ ነገር፣ ፈኒ ነው በጣም። ስለዚህ አዲስ ኪዳንን አጣሉ፣ አዲስ ኪዳንን አንሱ። ኦኬ አዲስ ኪዳን ይነበብ። ዘፍጥረት ላይ ብቻ የሚባል ነገር አካሄድ የትም አይሰራም። ሶ እንዲህ ከሆነ የአዲስ ኪዳን መጽሐፋችን ላይ ኢየሱስ በስጋ ሲመጣ፣ የእግዚአብሔር ልጅ በስጋ ተገልጦ ሲመጣ ምን አይነት ነገር ሪቪል አረገልን? ምክንያቱም የእግዚአብሔር የመጨረሻው መገለጡ ራሱ ልጁ ኢየሱስ ነው። የመጨረሻው የእግዚአብሔር ሬቨሌሽን፣ የመጨረሻው የእግዚአብሔር መገለጥ ፋይናል ሬቨሌሽኑ ኢየሱስ ነው፣ ልጁ ነው። ኦኬ በእቅፉ ያለ እርሱ አንድያ ልጁ እግዚአብሔርን ተረከው ተብሎ ተነግሮናል። ሰው እንዲያ ከሆነ አሁን በአዲስ ኪዳን የተነገረን ግልጽ የሆኑ ትምህርቶች አሉ፣ ግልጽ የሆኑ ንግግሮች አሉ። ከእነሱ ውስጥ አንዱ እግዚአብሔር እኮ ዓለምን የፈጠረው በልጁ ነው የሚል ነው። ዕብራውያን ላይ ያወጣልኝ እንዴ? ዕብራውያን ምዕራፍ 1 እሺ፣ ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና ጎዳና ለአባቶቻችን በነቢያት ተናግሮ። ይኸው ከጥንት ጀምሮ እኮ ለአባቶቻችን በነቢያቱ በብዙ አይነትና በብዙ ጎዳና ተናግሮ ነበር። አዎ አለ ለአባቶቻችን፣ ለእኛስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዓለማትን ምን በፈጠረበት? በምኑ? በልጁ። ስለዚ ምን አለን ጳውሎስ በአዲስ ኪዳን ላይ? እግዚአብሔር እኮ ዓለማትን የፈጠረው በልጁ ነው። በምን? በልጁ። ልጁ ዓለማትን አይቀርም እያለች እንደውም ዓለማት የሚለው በዚ ዘመናት ጊዜያትን የሚያመለክት ነው። ኤዮንስን የሚለው ኤዮንስ ዘመናትን ጊዜያትን ራሱ የሚያመለክት ነው። ሰው ጊዜያት ሳይቀሩ የተፈጠሩት በልጁ ነው። ከጊዜ ሁሉ በፊት ነው። ከዘመናት ሁሉ በፊት ነው። ስለዚህ ከዘላለሙ ያለ ነው። ከጊዜ ውጭ ስለሆነ ጊዜያት፣ ዘመናት ወይም ዓለማት የተፈጠሩት በልጁ ከሆነ ልጁ ከዘመናት ከጊዜያት ውጭ ነው ነው። ስለዚህ አሁን እየጠየኩሽ ያለሁት ምንድን ነው? ይህ ልጁ ከዓለም ፍጥረት በፊት ነበር አልነበረም? ነበር አልነበረም? እሺ እሷ ሚውታን እስክታነሳ ቆላሲስ ላይ ሄድልኛ። ሚውታን እስክታነሳ ቆላሲስ ምዕራፍ ስትጨርስ ጨርሻለሁ ብለህ ስትጨርስ ከፍተነ አይደለም። ጥያቄ ነው እየጠየኩሽ ያለሁት። መልሽ። ዓለማት የተፈጠሩት ጥያቄ ነው። መልሽ። ዓለማት የተፈጠሩት በልጁ ነው ይላል። ልጁ ከዓለማት በፊት ነበር አልነበረም? ከፍጥረት ሁሉ በፊት። ቆላሲስ ምዕራፍ 1 ቁጥር 15 ላይ ይወጣልም። እስከዛ ልጁ ይኸው እንግዲህ ዓለማትን በፈጠረበት በልጁ ብሎናል። አዲስ ኪዳን በግልጽ ቃል በቃል ነው የነገረን። ምን ትያለሽ? ልጁ ዓለም ሳይፈጠር በፊት ልጁ አለ የለም? ዓለማትን የፈጠረው በልጁ ከሆነ እሺ፣ አሁን ደግሞ መጠየቅ እኮ ምንም ጥቅም የለውም። ነገር እኮ ምንም ጥቅም የለም። ዓለማት በልጁ ከተፈጠሩ አባትና መንፈስ ቅዱስ ስራቸው ምንድን ነው? መልስ እሷን። ይኸው ልጅዮ ፈጠረ አመኩ። ቆይ አንዴ፣ ልጅዮ ፈጠረ አልፈጠረ አይደለም ጥያቄ። በልጁ ዓለምን ፈጠረ ይላል። ስለዚህ ዓለም ሳይፈጠር በፊት ልጁ አለ የለም?
እኔ መጣፋኝ እኔ ልጁ ዓለም ሳይፈጠር ልጁ አለ ይለም እሱ ዓለም ሳይፈጠር ልጅ ነበርም ይለም የቴናው በልጁ እሺ ናውጣ ደሞ ኮላሲስ እኩስ በልጁ ይፈጠረው ልጁ በሌለበት ነው እንደፈጠረበት በጣም እኮ ነው የሚያስገርመው ጌታን እኔ ምን አይነት ቤተ እምነት ነው አሃ ልጁ ስለዚህ ኮላሲስ ቆላሲስ 1:15 ላይ ደግሞ ተም አብማ ይሄው አልኩሽ እኮ በልጁ ዓለምን ፈጠረ ተባለኩ አብ እኮ ነው ፈጠረ የተባለው በማን በልጁ እኮ ስለዚህ አብ ነው ፈጣሪ ማለት ነው ልጁ አይደለም አንዴ ልጁ ፈጣሪ አይደለም አላልኩ አብ በልጁ ፈጠረ በልጁ በመፍጠሩ ምክንያት ፍጥረት ውስጥ ልጁም ስላለ ልጁን ፈጣሪ ተብሎ ይጠራል ቆላሲስ 1:15 ላይ ኦ ጋድ ስላሴ ነው የሚፈጣሪ ፈጣሪ ስላሴ ነው ሲፈጥሩ ግን በምን መልኩ ነው የሚፈጥሩት ሲባል አብ ለምሳሌ በልጁ ይፈጥራል ነው ይሄ እንግዲህ መጻፉ ካል አሜን ነው በነገራችን ላይ እኛ ምንም ማድረግ አንችልም እንተባበርሽ አንችልም እግዚአብሔር ቃል ያለንን አሜን ብለን ከመቃበል ውጪ ያ ላንቺ አምሮ እስኪስማማልሽ እንደው እስኪጠምሽ ድረስ እኛ ምንም መጻፉን ምን ያሻሽለው ነገር አይኖርም ወይ ትቀበላለሽ ወይ ደግሞ ለአምሮሽ የሚስማማ አድርገሽ ለመጠምዘስ ትሞክሪያለሽ እሺ ቆላሲስ ምዕራፍ 1 ላይ እንዲህ ይላል እርሱ የማይታይ አምላክ ምሳሌ ነው አለ እስቲ ማን ነው የማይታይ አምላክ ምሳሌ ልጁ እስቲ ቆይ ሄቨን ተመለሰው እኔም ጋር አለው እየሰማሁ ነው የማይታየው አምላክ ምሳሌ ማለት ነው የማይታየው አምላክ ምሳሌ የተባለው ማለት ነው እርሱ ተብሎ ተጠርቶ እሱ ወልድ ክርስቶስ አዎ እርሱ የተባለው ወልድ ነው ክርስቶስ ነው የማይታየው አምላክ ምሳሌ ነው ተባለ የሚታዩትና የማይታዩትም ዙፋናት ቢሆኑ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም አጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯል አለ ወልድ ነው ብላን አለች እርሱ የሚለው በወልድ ሁሉም ተፈጥሯል ይላል አይደለም ጌታ ኢየሱስ ወይ ድረስልኝ አይለም እና ቤቴን አይደርስልሽም ክርስቶስን እንደዚህ ያልሽ አይደርስልሽም ጌታ ኢየሱስ ድረስልኝ ታለሽ አንቺ መጀመሪያ ወደ ቃሉ ድረሽ ቆይ አንዴ ነይ አንቺ ወደ ቃሉ ድረሽ ነይ ስሚ ቆይ አንዴ እርሱ የተባለው ማለት ለመፍጠር ነይ እርሱ የተባለው ማለት አርሱ የተባለው ማለት ነው። እዚህ የትም አይደለም። ቆይ ቆይ አይ የተባለው አንድ ጥያቄ በጠይቅ ራሱ ልትመለሳቸው። ጥያቄ እኮ ጠይቀሽ ነው ማለት ነው። ማለሽ አልመለስኩም። አሁን ታወራለች። ለምን ስታፍ ነው የምታወራው? ለምን የመስማት ችግር የለም። ግን የመጠየቅና የመመለስ እስቲ አርሱ የተባለው ማለት ነው። አርሱ የተባለው ማለት ነው። እንኳን እኔ አንዴ አንዴ ለና አርሱ የተባለው ማለት ነው። ሌላ ጊዜ ነው አንቺ ምንም መጀመሪያ ግን ይሄን ጥቅስ ግን ላንብብላቸው እኔ የኦንሊ ጂዘስ ቤተ እምነት ውስጥ ካሉ ቶሎ ብለው ወደ ብርሃን ይመጡ እዚህ ላይ ያለውን ጥቅስ ቢያንስ አንዴ ላንብብላቸው እርሱ የማይታይ አምላክ ምሳሌ ነው ይልና ይሄ እርሱ የተባለው ወልድ ነው ብላን ነበር እርሱ አመታችንም በኋላ በቀየርም ማሳወር ለማንኛውም ቀየረችም አልቀየረችም የመጽሐፉ ቃል አይቀየርምና የታመነ ነውና እሱን እናነባለን እርሷት ይሄንን እርሱም የማይታይ አምላክ ምሳሌ ነው የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል በማን በወልድ ስለዛ ዓለም ሳይፈጠር በፊት ወልድ አለ በሌለበት በእርሱ ተፈጥሯል አይባልም በጣም የሚያስገርመው ኤክስፕሊሲትሊ እዚህ ጋር ምን ብሎ እንደሚያስቀምጥ ተመልከቱ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት ምንድነው ይላል በኩር ነው መጀመሪያ የተወለደ ማለት ነው ፖቶቶኮስ በኩር ማለት እዚህ ጋር ከፍጥረት ሁሉ በፊት የተወለደ ነው እንደማለት ነው በቃ እንግዲህ ይሄንን የእግዚአብሔርን ቃል ክዶ የእግዚአብሔር ቃል አመጽኛው አሁን ዝም ብሎ ማውጣት አንቺ ማበቃ በቃሽ አንቺ በቃ ሲጀመር ሲሳ አታስገባ በጊዜ ፈቃደኛ ነህ ማውራት ትፈልጋለህ ከኔ ጋር ምን አልከ ሄደች ኢቨን አዎ በቃ እና እሺ
ጋድ እሺ ያለ ርዕሳችን አክቹዋሊ ዛሬ ያወራነው እና ትልቁ ቁም ነገር ማወቅ ያለብን ገና ከጅምሩ መጽሐፍ ቅዱስ ሲነበብ እንደው ዝም ብለን ጊዜ ሰጥተን በዚህ ደረጃ እናወራቸዋለን እንጂ መጽሐፍ ቅዱስ ሲነበብ ቤተክርስቲያን ምን አለች በሚለው እይታ ውስጥ እንጂ ማንንም እየተነሳ መጽሐፍ ቅዱስን ልክ መሬት ላይ ተወድቆ እንደተገኘ መጽሐፍ የመተርጉም ሲጀምር ስልጣኑ ማንንም የለው ማንንም አይ እንዲህ ሳነበው ተረዳውት አትችልም ማን ስለሆን ካይቻል እንደዚህ መጽሐፍ ቅዱስ ለእንደዚህ አይነት ነገር ክፍት አይደለም ሲጀምር ማንኛውም ሰው አንብቦ ዝብሮ እንደዚህ የተረዳኝ ብቻ የዳኒ ጨመረ ሚሊ ጭራሽ የለም እንደዚህ አይነት ጥቅስ ኦኬ ዝም ብሎ ያነበበኝ እንደዛ አይደለም ገና ከጅምሩ የተጻፈው በአማኞች ውስጥ ነው የተጻፈው ራሱ መጽሐፉ ሲጻፍ በአማኞች ውስጥ ነው በኮሙኒቲ ውስጥ ነው በማህበረሰብ ውስጥ ነው ስለዚህ ከማህበረሰቡ አንጻር ነው መጽሐፉ የሚታየው ራሱ ኦኬ ስለዚህ ከማህበረሰቡ አንጻር መጽሐፉ ይታያል መጽሐፉ ደግሞ ማህበረሰቡ ደግሞ ወደ ሌላ ቦታ እንዳይደም ደግሞ ይይዛል ተከል ስለዚህ አርስ በርስ ተመጋግቦ ነው የሚኖረው እና ከማህበረሰቡ ነጥሎ ከህብረቱ ነጥሎ እንደው ዝም ብዬ እንደዚህ ሳነብ እንዴ ተረዳሁኝ እሱንማ ይሄው እስላሞችም እንደዛ እኮ ይላሉ ኦኬ እስላሞችም እየገቡ እንዲና እንዲያ የመሰላቸውን ስለጌታችንም ለመናገር ይሞክራሉ እንግዲህ አንበበን ተረዳን በማለት ነው ስለዛ ምንድነው እንደው መረሳት የሌለበት ነገር እንደ አጠቃላይ አንደኛ የርሳን አባቶች ምን ይላሉ? ራሱ መጽሐፍ ቅዱስ ነው ራሱ መጽሐፍ ቅዱስ ነው በለን እንድንቀበል ያደረጉን እነሱ ናቸው በነገራችን ላይ መጽሐፍ ቅዱስ ያደረጉት ሳይሆን እኛ መጽሐፍ ቅዱስ ነው አዎ መጽሐፍ ቅዱስ ነው በለን እንድንቀበል ያደረጉን ቤተክርስቲያናችን ናት የጥንት አባቶቻችን ናቸው እንጂ ማንንም ሰው መጽሐፍ ቅዱስ ለመሆኑ ዝም ብሎ እንደዚሁ ተገልጦልኝ ነው የሚል የለም ምናልባት የሙርሙን ቤተ እምነቶች እንደሚያደርጉት እናደርግ ተብሎ ካልተነሳ መስተቀር ማለት ነውና ሰው አባቶች እዛው ተመርተ ላይ ምን ብለዋል ኦኬ አባቶች ትምርት ይታያል ያባቶች ትምርት ባልታየበት ሁኔታ እንዲሁ እየተነሱ ብቻ የራስን እየታበት ጨምር ምንም ልክ ቅዱስ ጴጥሮስ እንደተናገረው ነው የጳውሎስን መልእክት የሚያጣምሙ አለ ብሎ አይደል የተናገረው ለራሳቸው ለገዛ ጥፋታቸው የጳውሎስን መልእክት ያጣምማሉ ተብሏል ስለዚህ ብዙዎች የጳውሎስን መልእክት ያጣምማሉና ከዚህ እንድንጠበቅ የቤተክርስቲያንን ትምርት አስቀድሞ ማወቅ ይጠበቅብናል ስለዚህ ምንም ነገር መጽሐፍ ቅዱስ ላይ ይሄ እንዲህ ነው የሚለው ተብሎ ሲመጣ እኔ ተልቁ ነገር እንደው መደረግ ያለበት እንደው ጊዜ ሰተር እንደዚህ እናወራቸዋለን እንጂ እስቲ እንደዛ ብሎ ይፈታ አባት ስለኛለቀ እኔ ከሆነ ዘመን በኋላ መጥቶ አንድ ሰው የራሱን ትርጓሜ ቢሰጥ እኔ ምን አገባኝ ነው የሱ ትርጓሜ ተከታይ አይደለሁ እኔ ከጥንት ጀምሮ ክርስትና ታሪካዊ ነው ሂስቶሪካል ክርስቲያኒቲ አለ ስለዚህ ክርስትና ሂስቶሪካል ስለሆነ ታሪካዊ ስለሆነ በታሪክ ውስጥ ያለፉ አባቶቻችን ለዘመኑ ቅርብ የነበሩ መጽሐፍ ቅዱስን አዎ ይሄ ነው መጽሐፍ ቅዱስ ብለው የሰጡን አባቶች እነሱ ምን አሉ የሚለው ይጠየቃል እንዲሁ እንደመጣልን እንተናነለም እናንደዛ ቴንክ ዩ ጥንት ስትላቼ ከጥንት ጀምሮ ከሁለተኛ ክፍለ ዘመን ጀምሮ ከሐዋርያ ዘመን በኋላ የሚመጡ አባቶችን ማለት ነው እና እስከ አራተኛው እስከ አምስተኛው እስከ ስድስተኛው ክፍለ ዘመን ድረስ ማየት ይቻላል እስከ በተለይ እስከ ከአምስተኛው ክፍለ ዘመን ጀምሮ እስከ 25ኛው ክፍለ ዘመን ኦኬ አንድ በጣም ይቅርታ ሄቨን ያው ጥያቄ አንድ ሲሲዬ አክሊል አሁን እሷ ኖርማል ያፈታት ችግር ሳይሆን ቃሉን የመቀበል ነው አለ መቀበል ነው ኢቭን በራሱ አጥያትን ይቅር ማለት አይችልም አለች ያው ብራውያን 1:3 ላይ እኮ ቀጥታ ነው ያለው በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ሲል አይ ማንጻት አይችልም ይሄ ከክደት ጋር ተያያዘ እንጂ የፍቺ ችግር አይመስለኝም ወልጅ ሰሶች የፍቺ ችግር ሳይሆን ቃሉን አልቀበለውም ነው ወልድ ይቀራላለንም የሚል በቃ ይሄ ተረገመ የሰይጣን ቤተምነት ነው ወይም ግልጽ እኮ ነው ወልድ ይቀራላለንም የሚል ቤተምነት ካለ በቃ አለቀ ክሊርሊ እዚ የምሬ ነው ማቤቴ ይሄ በጣም አደገኛ ሰዎች ሁሉ ሊጠነቀቁ ሲሚገባ ቆም ቆንጆ ነው ቤተምነት መስደብ ጥሩ አይደለም ግን ተጠየቁ ፍቃደኛ ከሆናችሁ ስድብ አይደለም እኮ ይምላማ ኦኬ ኦሊጂሰስ ካለ እሺ ኦሊጂሰስ ኮን ከሰየው ግን አሁን እየተሳደብን አይደለም እየተሳደብን አይደለም ይልቁን አጋንንት ማለት ምርካለ አንዴ ሰማኛ አሁን አየ የኛ የቤርሳናችን ውስጥ አንድ ቅዱስ ጳውሎስ የሚባል አንድ መንገር አለ ክርስቲያን እንደዚህ ነች አንተ አልከው ባላውቴ ብናገር ትክክለ ይሆናል የኔው እንደማ ሰማኛ አንዴ ቅዱስ ጳውሎስ የሚባል አንድ መንገር አለ አንድ አባት አለ ሐዋርያ ነው የጌታ ሐዋርያ ነውና መልእክትን ጽፎ ነበር በቤተ ክርስቲያናችን ውስጥ የዛሬ 2000 ዓመት ገደማ ነው እና መልእክትን ሲጽፍ ለጢሞቴዎስ ይልክለታልና ለጢሞቴዎስ ይልክለት
ምን ብሎ ይናገራል መሰለ መንፈስ ግን በግልጥ ይልና በኋላኞች ዘመናት አንዳንዶች በውሸተኞች ግብዝነት የተሰጠውን ያጋንንትን ትምህርት ያደመጡ ሃይማኖትን ይክዳሉ ይላል። የምን ትምህርት ያጋንንት ነው? ይሄ በቃ ያጋንንት ነው አለቀ። ይሄንኮ አባታችን የኔ መምህሬ ጳውሎስ እንደዛ ብሎ ይነበረ እናሱ ነው አሁን እየተናገሩ እያስተጋባው ያለው የሐዋርያው ነው የጳውሎስ ነው። አንተ ይቆም ከፈጥነት ነው ብለህ ስለምታምን ሌላውን ተሰደደ ማለት ነው? ኖ አሁን ያለው እምነት እና ወራኛን ፈትሽው አንዴ ሰማኝ። የገና ለገና የኔ እምነት ትክክል ሊሆን ይችላል ይገምጭ እኮ አይደለም ፍራይም ነው። እኔም እኮ ሰው ነኝ የሆነ ስሜት አለ አይደለ? መጽሐፍ ቅዱስ አለ ትክክል የሌላ ውሸት ካለ ውሸት ነው እኮ ሰው ይስማና ይፍረድ። መጽሐፍ ቅዱስ ነው አለና ነው መጽሐፍ ቅዱስ ነው የምናነበው አልክ። መጽሐፍ ቅዱስ የምር አለ ዝም ብለህ ተመተቸት ትምህርቱ ይፈተሽ ይሄ አደባባይ ላይ እናውራ። በተረፈ ግን እኔ እኮ ቻልከኝ ሳደብኩህ። መጽሐፍ ቅዱስ አለ ወይ? መጽሐፍ ቅዱስ ነው የምናነበው እስትልኝ በመጽሐፍ ቅዱስ መሰለኝ ምን ያወራህ ያለው እስከማቀው። እኔማ መጽሐፍ ቅዱስ ስላለኝ ነው። እኔ መጽሐፍ ቅዱስ አለኝ። አንተ መጽሐፍ ቅዱስ አለ ወይ? ጥያቄ እሺ፣ አሁን ካወራህ ነው ጥያቄ ልትል ነው? ቆይ ና አንዴ፣ ወዴት ለምን እንሯሯጣለን? መጽሐፍ ቅዱስ አለ ዛና የምትለው አቄ እንዴት ነው ነገር ወልባይ? እሺ ይሄው ስማኛ አንዴ። እሺ ወንድሜ መጽሐፍ ቅዱስ አለ ይለህ መልስልኝ። መጽሐፍ ቅዱስ አለኝ። እሺ የሉቃስ ወንጌል መጽሐፍ ቅዱስ ነው? እኔ ሙሉ እንግዲህ 66 መጽሐፍ ብዬ ነው የምቀበለው። የሉቃስ ወንጌል መጽሐፍ ቅዱስ ነው አይደለም? አጠቃላይ 66 መጽሐፍ እንደሆነ ነው የማምነው አልኩ። ሉቃስ ወንጌል መጽሐፍ ቅዱስ ነው ወይስ አይደለም? የሉቃስ ወንጌል ጥያቄ አይደለም፣ ሌላ ነገር። የሉቃስ ወንጌል መጽሐፍ ቅዱስ ነው ወይስ አይደለም? አወራሁ ልክ እናውራ ና ሰማኝ። የሉቃስ ወንጌል መጽሐፍ ቅዱስ አይደለም? ለመሸሽ እና ላለማውራት ሆነ ዩካንጎ ሬሳችን ስወር አየ መጽሐፍ ቅዱስ የለም ካለ መጀመሪያ የምትነጋገረው እኮ መጽሐፍ ቅዱስ ሲኖር ነው። የሉቃስ ወንጌል መጽሐፍ ቅዱስ ነው አይደለም? ኦኬ መጽሐፍ ለመጽሐፍ ቅዱስ ቫሊዲቲ ለመስጠት አይደለም እያወራን ያለ ነው። ያለው መጽሐፍ ቅዱስ የምትለውን ነገር እናውራ ነው። የሉቃስ ወንጌል መጽሐፍ ቅዱስ ነው አይደለም? የሉቃስ ወንጌል መጽሐፍ ቅዱስ ነው አይደለም? እየሰማኝ ከሆነ በመጽሐፍ ቅዱስ ልክ አሁን ቅድም ያወራኸውን ለማውራት ፈቃደኛ ትሆንክ? ለማውራት ፈቃደኛ ነኝ። ካልሆነ ግን አንዴና ይኸውልህ፣ አሁን እንደዚህ የተወሰነ ይተውላል ማለት ነው። እድል ሰተናችሁ አንዴ፣ ይኸውልህ፣ እድል ሰተናችሁ የተወሰነ ስናወራት አንዴ፣ እኩል ታወራለህ፣ እኩል ታወራለህ። ዲስከሬጅ እያደረክ ነው። ይሄ ትክክል አይደለም። አንዴ እኩል አታወራ፣ የሚወጣ ቃል አይደለም። በካልሆነ ለማውራት አንዴ አታወራ፣ እኩል አታወራ። አንዴ እባክህን፣ አንዴ ቢና ተደማመጥና የተረጋጋ ከሱ ሚሊየን ስማ መጀመሪያ። አዎ አንዴ እኔ የተናገርኩት ትክክል ካልሆነ እኮ ትክክል አይደለም ትሉኛላችሁ። ተረጋጋና ሚልን ካላዳመጥከው አሁን ጩኸት ብቻ ነው። ለምሳሌ አሁን በመጽሐፍ ቅዱስ ላውራው። ኧረ ሳሜል ጋር እንዲያድምጠ ለምሳሌ አሁን ጥያቄ ልጠይቀው ነው አክሊልን፣ አይደለም በመጽሐፍ ቅዱስ ደቂቃ የያዝና ላውራው። የእኔ እምነትና የምን መጽሐፍ ቅዱስ ነው ብሎ ነው የሚጠይቅ እኮ። አሁን የምጠቅሰው ጥቅስ መጽሐፍ ቅዱስ ይሁን አይሁን በምንድን የምታውቀውና የምጠይቀኝ ያለ ቢኒያም፣ ተወኝና እኔን በመጽሐፍ ቅዱስ ለማውራት ፈቃደኛ ከሆንክ ያጋንንት እያልክ የምትለውን እስኪ ከመጽሐፍ ቅዱስ የትኛው ያጋንንት እንደሆነ እኔው ከመጽሐፍ ቅዱስ። እሺ አንዴ ስማ በደንብ አንዴ ስማ። ኧረ እባክህን አትጨቃጨቅ እባክህን። በወረው ቁጥር መሀል መሀል እየገባ በጌታ ስም ሚዩት አድርግና እንዴ ላውራ እንዴ ልክ ለአውራ ሲጀምር ሆን ብለህ ነው የምገባው። አንድ የሚዩት አድርግ። ከታች ስላሴ ጣዖት ነው የምትለው ወዳጄ፣ ስላሴ ጣዖት አይደለም። ጣዖቱ የእናንተ ጭንቅላት ላይ የተሰራው አጋንንታዊ የሆነው አምላካችሁ ነው። እሱ ነው ጣዖቱ። እሺ። እና ጭንቅላታችሁ ላይ ያለውን አጋንንት እንድታወጡ ግን የእግዚአብሔርን ቃል መጀመሪያ ማወቅ አለባችሁ። ገና ከጅምሩ የእግዚአብሔር ቃል ምንድን ነው የሚለው መታወቅ አለበት። ቅድም የአጋንንት ትምህርት ብዬ ያስቀመጥኩት ከምን አንጻር ነው? ከጳውሎስ አንጻር ነው። አለቀ። እኔ ጳውሎስ እኮ ነው የአጋንንትን ትምህርት እያደመጡ ይክዳሉ አለ። በቃ አለቀ። እኔም እሱን ነቀጠ የተናገርኩት ሄደ ወይ ሐዋርያውን መናገር ነው። ኦኬ። ለማንኛውም ግን የተወሰነ እድል ሰተናችሁ ስናወራችሁ ጭቅጭቅ ይበዛል። ጭቅጭቅ የሚበዛ ከሆነ ኦኬ፣ ጭቅጭቅ የሚበዛ ከሆነ እንግዲያውስ በምን መልኩ ነው መሄድ ያለብን? ኦኬ፣ መጽሐፍ ቅዱሱ ራሱ መጽሐፍ ቅዱስ እንደሆነ በምን አወቅ የሚለውን ነገር ማንሳት ይገባል። ይህንን የማነሳው ለምን መሰለ? መጽሐፍ ቅዱሱን ራሱን መጽሐፍ ቅዱስ እንደሆነ ያወቀው በምን መልኩ እንደሆነ ስታውቅ፣ ቅዱሳት መጽሐፍትን ከሐሰተኛ መጽሐፍት ለይቶ የተቀበልከው ከየት እንደሆነ ስታውቅ፣ ያኔ ትክክለኛው ትምህርት ከሐሰተኛው ትምህርት መቀበል ያለብህ ከዛው እንደሆነ ላሳይ እወዳለሁ። አሁን በመጽሐፍ ቅዱስ ማውራት ተፈለግ፣ ይኸው ፊት ለፊት ነኝ። አሁን ልታስወጡኝ ትችላላችሁ። እንዲህ ሳውራ ግን አትጨቃጨቅ። እየመጣ አንዴ
አንዴ ወዳጅ አንዴ እኩል አታውራ አንዴ በመጽሐፍ ቅዱስ እናውራ ለማለት ገና ከጀምሩ መጽሐፍ ቅዱስ አለ ወይ አለቀ አዎ አለኝ ካልክ ለምሳሌ የሉቃስ ወንጌልን ጠርታል አይደል መጽሐፍ ቅዱስ ነው ብለህ የሉቃስ ወንጌል መጽሐፍ ቅዱስ ነው አይደለም እ መጽሐፍ ቅዱስ ቫሊዲቲ ለመስጠት አይደለም የተቀመጠው ባለው መጽሐፍ ቅዱስ ነው አይደለም ወሄድ ካልሆነ ግን ለማምለጥ ነው ስለዛ ላይ ያረለ ስለዛ ገና ከጀምሩ መጽሐፍ ቅዱስ የላችሁም ማለት ነው መጽሐፍ ቅዱስ ቢኖራችሁ ኖሮ እኔ ለምሳሌ ለምሳሌ እኔ መጽሐፍ ቅዱስ ነው ወይ የሉቃስ ወንጌል ብለ በጠይቀኝ እኔ በልበ ሙሉነት ኦፍ ኮርስ የሉቃስ ወንጌል መጽሐፍ ቅዱስ ነው ብዬ በድፍረት እናገራለሁ ለምን መጽሐፍ ይኗ አየ መጽሐፍ ነው አንተ ግን መጽሐፍ አይደለም ቢሆን ኖሮ አዎ የሉቃስ ወንጌል መጽሐፍ ቅዱስ ነው መጽሐፍ ቅዱስ ለመሆኑ ማረጋገጫ አለኝ ብለህ ተመጣ ነበር የለህም መጽሐፍ ቅዱስ የቤተ ክርስቲያን ነው የናንተ አይደለም ስለዚህ በመጽሐፍ ቅዱስ ልወያይ ማለት ማትችልም አየ ስለዚህ ለክርስቲያን ወንድምህቶችም እኔ እንደውም ማስቀመጥ የምፈልገው ይሄን ነው ገና ከጀምሩ መጽሐፍ ቅዱስ አላችሁ ወይ ካላችሁ ነው አምጡና እስቲ አሳዩን የምር መጽሐፍ ቅዱስ ለመሆኑ በምን አውቃችሁ ነው መጽሐፍ ቅዱስ ነው ብላችሁ ያታችሁት የላችሁም ማለት ምን አንዳችሁም ለዛ ነው አሁን አይታችኋል ይሄ ፕሪሰፖዚሽን ተሰርቶ ነው የሚጀምረው ደም ክርክር እስላሙ ጋርም ስትሄዱ እነዚህ እስላሞቹ እንትን ይላሉ አይደል ለምሳሌ ይሄ ቁርአን የፈጣሪ ቃል ምናምን ኦኬ የፈጣሪ ቃል ነው የፈጣሪ ቃል ነው ብለን እንጀምርላችኋለን አንጀምርም የፈጣሪ ቃል መሆኑን ሲጀምር በምን አወቅ ብለን አይደል የምንጀምረው እነዚህ ጋርም ስንመጣ ኦንሊ ጂሰሶች ጋርም ስትመጡ ገና ከጀምሩ መጽሐፍ ቅዱስ ብላ ያስከው መጽሐፍ ቅዱስ እንደሆነ በምን አወቅ ከየት ነው ያገኘው ብላችሁ መጠየቅ አለባችሁ የላችሁም መልስ ይኸው አሁን እንዳያችሁት ነው መጽሐፍ ቅዱስ ሳይኖረው ዝም ብሎ በፕሪሰፖዚሽን ላይ የተመሰረተ ብቻ ጭቅጭቅ ውስጥ ለመግባት ይሞክራሉ ውይይቱንማ አየነው እኮ በእህት አንተም እኮ ወንዱ ሄቨን ሌላ አዲስ ነገር አታመጣም ማለት ተመሳሳይ እምነት ነው ያላችሁ እሷ አምጥታ የተናገረችው ነገር አለ ይኸው ጭቅጭቅ ነው የተፈጠረው ስለዛ ጭቅጭቁ ደግሞ ይደክማል ከስር ከመሰረቱ የምንሄድ ከሆነ ግን አንተ ራስህን ከስር ከመሰረቱ ይዤ ሲሄድ ቀጥታ የምትወድቀው ራሱ ክርስትና ላይ ይሆናል ኦንሊ ጂሰስ ላይ ሳይሆን ወይም ሌላ ቦታ ላይ ሳይሆን እና ክርስትና ላይ እንድትወድቅ ቤተክርስቲያን ላይ እንድትወድቅ ከስር ከመሰረቱ መጀመር የምትችል ከሆነ ኦኬ ካልሆነ ግን ትወርድና እኛ ወደ ራሳችን እንትን እንለፍ እናንተ ቤት ስለሆነ ልታወርደኝ ትችላለህ ግን የለህም ማለት ነው መልስ ቴንክ ዩ እግዚአብሔር ያክብርልን በጣም መጽሐፍን የምትተማመንበት መጽሐፍ ካልለ በዚሁ አጋጣሚ መጀመሪያ ሰላምታ ነው ያስቀደምኩት እና ኦንሊ ጂሰስን ለማውራት እውነት ለመናገር መጀመሪያ መሰረታዊ ጥያቄ ይሄኛው ነበር መሆን የነበረበት። አሁን ከቅድሙ የመጀመሪያው ከሄቨን ጋር ስትወያይ ማለት ነው ይሄን ጠይቃት ቢሆን ቀድማ ወጣ ነበር። የትኛው አሁን ወደፊት የሚመጡ ካሉ ማለት ነው ይሄን ጥያቄ መመለስ አይፈልጉ ምን ያደርጋሉ? የሌላቸው መጽሐፍ ቅዱስ ላይ እንከራከር ይላሉ ማለት ነው። ይሄ ማለት በጨበጣ እንደመዋጋት ነው። ስለዚህ መጽሐፍ ቅዱስን ከየት አመጣህ የሚለው ጥያቄ መሰረታዊ ነገር የቱ ጋር ነጥብ ያስጥላቸዋል? እንደዚህ እንደዛ ነው ብለው የተወሰነ ለማብራራት በመሞከሩ ቁጥር የነሱን እምነት የማያምን አባት መጥቀሳቸው ግዴታ ይሆንባቸዋል ማለት ነው። ስለዚህ ምን ያሳይባቸዋል? እንግዳ እምነት እንደያዙ ያሳይባቸዋል። ይሄን መመለስ የማይፈልጉት ለዚህ ነው ማለት ነው። ስለዚህ መጀመሪያ መጽሐፍ ቅዱስን እኔ ከዚያ መጣሁት የሚል ደፋር ካለ ይግባ ከዛ በኋላ ስላሴ ላይ ወይም ሌላ ትምህርት ላይ ያውሩና አሁንም በዛ መልኩ ማውራት ከቻለ ይግባ። ፈርቷል ማለት ነው። አሁን እሱ ፈራችሁ ምናምን ሲል አልነበረ? ፈርቷል። እከራከርበታለሁ አምንበታለሁ ያለው መጽሐፍ ቅዱስ ዲፌንድ ሊያደርግለት አይችልም። በጣም ነው የፈሩት። አቅም ካላቸው ይግባው አለ ልጅ። ያው ከታች አንድ ቴክኒክ ነው ምናምን የሚል ስም ያለው እሱ እኛ ቤት መተጠይቅ ብሎኛል። ይሄው ና ለስቲና ልጠይቅ ሲሆን አገባ እንግዲህ የምር ካለ እኔ ኦንሊ ጂሰስ ሆኖ አዎ እኔ መጽሐፍ ቅዱስ አለኝ ብሎ መጥቶ መናገር የሚችል አንድ የለም። የሰይጣን ቤተ እምነት ነው ብዬ ስናገር እንትኑ ትምህርቱ ከአጋንንት ነው ብዬ አምናለሁ። ይሄ ግልጽ ነው። ምንም ስላሴን ጣዖት ነው የሚሉ ምንም እስላምም ሆነ ኦንሊ ጂሰስ በቃ አለቀ። ምንም ክሊር ግልጽ እኮ ነው። ስላሴን ጣዖት ነው እያሉ ከእግዚአብሔርም በተአምር ሊሆን አይችሉም። በግሪክ ጽሑፍ ያለው አየር ለበረደ እንጂ ይህስ እናንተ ኖርማል ከራሱ ጋር አስታረቀን የሚለውን አታምኑም እንዴ? ይቅርታ አለ አንድ ምን ማለት ነው? ከስር ኖርማል አንዳንድ ፕሮቴስታንቶች ኢቨን ቅድም ኢቨን ስትወያይ
የሚያደርጉት የነበረው ኮሜንት በጣም ገርሞኝ ነበርና አይ ኮሜንት አይቻለሁ እንታ አይ ታቸው ፐርሰናል ነው እሱና ፐርሰናል ነው ከኔ ጋር ነው ያው የተወሰነ አንዳንዴ እነሱንም የተመታ ትምህርታቸውን ስለምመታባቸው የጣላት የጣላቱ ነው እዛ ጋር ኦል ጂሰስ ላይ ሊደረቡ ነበር አልቻሉም አይቋቋሙንም ያዲ ምናምን የሚል ስም ያለው ወንድም ነው የነ ቢጫ ነገር አይቻለሁ እና ምንም የኦል ጂሰስ ላይ ተደረበበት መጣ ምን ልትል ምንም አታመጣም የዛብራው ሌላ ሌላ የሚገባ ሰው አለ ቃንዲ የምር ዛሬ ድምፁን ካላሰማ አንሰማም። ሁለቱ ሰዎች ጎን ለጎን ያሉት ሁለቱ ሰዎች ድምፃቸውን ካላሰሙ ዛሬ በቃ የምር ዛሬ በቃ ድጋሚ አላወራቸውም በውስጥ ራሱ የምሬ ነው። ተወደዱ ሁለቱ ወንድማማቾች የእናቴ አባት ልጆች ማይነግባሩት በነገራችን ላይ እንትን ናቸው መንታ ናቸው እኮ አያወሩም ሁለቱም ችግሩ ኤልቲና ዋንላቭ ዋንላቭ ከሻሸመኔ ሰው ነው ጀማይካዊ ነው ባራስታ ሰፈር አለ ከዛ አካባቢ ፍትት ብሎ ነው የሚገባው አይሰማንም ከሻሸመኔ ኤልቲ ማይክ ልክ ያለው ያሬዶ እንኳን ደህና መጣ እንዴት ነህ ሰላም ነህ ሲስዬ ግን መለሰልኛል ወይ ማወቅ ስለፈለግኩ ነው። ከራሱ ጋር ነው አማለደን የምትሉት? ኖርማል ከራሱ ጋር አስታረቀን እኮ ይላል እኮ መጽሐፍ ቅዱስ በግልጥ ይላል። አረ ርዕሱ ርዕስ ተጀመረ ደግሞ አዲስ ርዕስ አይ ገርሞኝ ነው ዛሬ ስላሴ ያሉ ሰዎችን እንጨርስ መጀመሪያ አሁን ስቤ የነበረው ስላሴ ጣዖት ምናምን ብሎ ሲጽፍ የነበረ ሰው ነበረ እና ላስገባ ሰላም ልበላችሁ እስከዛ ሰላም ብያለው አኬዋ ሲስ ዮኒ ኤልቲ ዋላቭ ቢኒ እና እዮባ ሁላችሁንም ሰላም ብያለው። ኮመንት ላይ ያው ቢኒ የታዘበው እንዳለው ነው ሙስሊሞች ነው የሚጽፉት ደግሞ ሌላ በጣም እያሳቀኝ ነበረ። ዛሬ ማታ አብዱል ከሪም ነው አብዱል ምናምን የወንጌል ትምህርት አለ ኑና ተማሩ እና ኡስታዝ ገሌ ጋ የወንጌል ትምህርት አለ መሐመድ ገሌ ጋ አብዱል ፈታ ጋ አብዱል ከሪም ጋ እንደዚህ በጣም የሚያስቅ ነገር እና ወንጌል ትምህርት ስላለ ኑ እና ጋ ስሙ እና በጣም ያስቀኛል የሙስሊሞቹ ደግሞ እና ኮመንት ላይ ብቻ የተለያየ ነገሮች ያዩ የሳኩ ነበረ እና ሁላችሁንም ቃሉ የታሰማል ላኬ እና ሰላም ብያለሁ ሁላችሁንም ምስገን አምላክ ያሌሉ አጣት እየፈለግኩት እኮ ነው አጣት መሶ የሚባል አይ በቃ አሁንማ አመለጠ ድሉን አገኘ እኮ ሲሶ ድሮማ ዳልጦት ነው የጻፈው ካላችሁ ግቡ። ለማንኛውም ብዙ እኮ አሉ ኮሜንት ላይ የሚርመሰመሱ ግን ያው ድፍረት ወኔው ምናምን አይ አክቹሊ መጀመሪያም ሄቨን እኮ ጥያቄ ማታ ወይ ነገ ከነገ ወዲያ ኬ ሲከፍት እሱ ጋር ሄደሽ ጠይቄው አሁን ጌታ ስሙ አረ እንደዚህ አይነት ጭቅጭቅ እኔ ቤት ላይ አላስተናግድም ከይቅርታ ጋር ሰው ለመማር የሚመጣው እዚህ እኮ ዝም ብለን እንጫወት ብለን ከፍተን እኮ ወደ ትምህርት ውስጥ የከተቱ እኛ አሁን ከፍተን የነበረው ዝም ብለን እንጫወት ብለን ነበር የከፈትነው መሰብ ውስጥ ያው ለልከለት አለ አንምጣ ባይዘው ያኪ ለእነሱ ተጠያቂ መሆን በጣም እንትን ነው። በቃ ዝም ብለው ጠያቂ መሆን ማንም ሰው ማለት እውቀትም አይጠይቅም ዝም ብሎ ጠያቂ መሆን መላሽ መሆን ግን እምነትም ድፍረትም እውቀትም ይጠይቃል ለእምነት መቆምን ይጠይቃል እና ልክ ሲጠየቁ የሚፈረጠጡ ከሆነ እምነተ ቢስ መሆናቸውን ያሳያል። ማለት ማያምን ሰው ነው ለእምነቱ ዲፔንድ ማድረግ ማይችለው ለእምነቱ መቆም የማይችለው ከጅምሩ እምነት ሳይሆን ተራ ብሽሽቅና ተራ ነገር ያለው ወይም ደህና እውቀትም የሌለው ሰው ነው ማለት ነው። እና ሁልጊዜ ጠያቂ መሆን ይፈልጋሉ። አይተህ ከሆነ ሲሶ ብዙ ጊዜ ከእሷ ጋር መታ እስኪ ጥያቄ ያለኝ ትላለች። ተጠያቂ ስላት ነው ሮጣ የምትወጣው።
የትኛውን ቤት እንዲ ነበር መታረገውና መጠየቅ አይወዱ ፕላስ ደግሞ ታስተውስ እንደሆነ አንድ እዲ ፕሮቴስታንቶች ቀምና እየተያያየች ይጠይቋታል ማለት ነው ልክ ሲጠይቋት በየትኛው ጥቅስ መሰረት ትላለች እሺ በቃ አንተውና ሌላ ጥያቄ ልባታል በየትኛው ጥቅስ መሰረት በየትኛው ጥቅስ መሰረት ስትል አንድም ሳትጠይቅ ወጣች ማለት ነው ልትወያይ ገብታ የሰው ጊዜ ገላ እሷ ጠይቃ እሷ ግን ላለመጠየቅ ከበድ ከበድ ሲልላ በየትኛው ጥቅስ መሰረት እያለች አመለጠች እና እንደዚህ አይነት ልምዶች ስላሏቸው ጥያቄ የማይመልሱ ከሆነ እጥበት እምነት ብለው አይደል የሚወጡት ሊነጻጸር እኮ ነው የሚወጡት አንዳንድ ጊዜ የውሃ ያስፈልግ ለእንደዚህ አይነት ሰዎች ቅንነት ጥያቄ ማለት ነው እሷ ብቻ ና ግን ያለቻቸው እኔ ማለት በቅንነት ማለት ነው እንደው እኮ ቢያንስ እኔ በእኔን ፓርቷን ግን አደንቃታለሁ እምነቱ እሷ ብቻ ነው ያላት እኔ ብዙ ጊዜ ሳይ እሷ ብቻ ናት አረ ያዲማ ላስገባው አረ ያዲ ባለፈው ተጋጭቷል ድጋሚ ይጋጭን ሲያበረታታት ነበርኩ ሲሳሁን ከስር ግን አክሊል እንዳለው አሁን ኖርማል እዚህ መጥተው መጠያየቅ ካልፈለጉ እርስ በርስ ይጠያየቁ ሰው ቢጠይቀን ምንድን ነው የምንመልሰው መጽሐፍ ቅዱስ ከየት አመጣችሁ ብንባል የእኛ ነው ብለን የምንመሰክረው በምንድን ነው ብለው እርስ በርስ እዛው ቸርች ውስጥም ቤታቸው ውስጥም ኢቨን ተጠያየቁ እኛ አሁን እርግጠኛ ምንም ጳውሎስ ማን ነው ቢሉን ማን ብለን ነው የምንመልሰው ብላችሁ እርስ በርስ ኖርማል ተጠያየቁ ይህንን እምነት ከየት ያዝን ምንድነው ማስረጃችን? ይገባታችኋል? ልክ አሁን ለምሳሌ ቁርአንን ሄዳችሁ የኔ ነው ማለት አትችሉ። እነሱ ትንሽ ጉልበተኛ ስለሆኑ ነው። እኛ መስኪን ስለሆነ ነው በእኛ ብትጫወቱት። ስለዚህ ይሄ እንዲ ነው እውነተኛ ነው የኔ ነው ስንል ዝም ብለን ያገኘነውን እያነሳን የኔ ነው ማለት አንችልም። ስለዚህ እናንተ መሆኑን ምንድነው የሚያሳያችሁ? ምንድነው እርግጠኛ የምትሆኑበት መንገድ ይሄንን እርስ በርስ ተጠያየቁ። አክሊል እንደመነሻ ከሰጣችሁ እርስ በርስ ተጠያየቁ። ግን ለምንድን ነው ምንም አይነት ቸርች አክሊል እስቲ እኔ ልጠይቅ እስቲ አክሊልሻ ለምንድን ነው ምንም አይነት ቸርች ፋዘር ሜንሽን ማያደርጉት እነሱ እነማ ኦንሊ ጂሰሶች በጌታ ስም ኦንሊ ጂሰስ እኮ ልክ ሐዋርያት ሲሞቱ ቤተክርስቲያን ጠፋችና ከዛን አሁን እኛ አስገኘናት እኮ ነው የሚሉ ብለው የሚያምኑት አማ ቤትም እኔ በፊት እንደዛ ሲሉኝ ትዝ ይለኛል አታስታውስም ዮባ ቴሌግራም ላይ ባይዜ በጣም አለ ቪዲዮ አለ ቪዲዮ ራሱ አውሰ ይከራከራል አቡ ዩቲዩብ ላይ አለ ያኔ በፊት እኮ ይወለ ቴሌግራም ላይ በጣም ይመጡ ነበር እዛ ፓስተሮቻቸውን እያመጣን የተወሰነ ገረፍ ገረፍ ስናደርግ በቃ በእግዚአብሔር ቃል ማለት ነው ጠፉ ብን ብለው ጠፉ ወደዛ የነበሩ አንዳንድ ሰዎችም ተመለሱ ምናምን ወደ ክርስትናው ወደ ምናምን ብቻ ኤኒዌይስ በቃ አሁን የሉም ጭራሹ አሁን እዚህ እንትን ላይ መጥተው ዝም ብሎ ለማወናበድ ይሞክራሉ አንዳንድ ጊዜ እንደዚህ በስፋት አንድ ከተነሳንባቸው እዚህም ይጠፋሉ አክቹዋሊ ይጠፍተዋል ዝም ብዙም የሉም ብቻ ግን የክርስቲያን አባቶችን የማይጠቅሱበት ምክንያት በቃ ሐዋርያት በስጋ ካለፉ በኋላ በቃ የክርስቲያን ጠፋች ከዛ በኋላ እንግዲህ አሁን ዋንስ ፔንቴኮስታሊዝም አሁን ነው እንግዲህ 100 ዓመት ቢሞላው ነው በጣም በዛ ከተባለ 100 ነው ሶ ለ900 ዓመት ሙሉ ሙሽራይቱ ጠፍታ ሙሽራ እንዳዲስ አዘጋጀን እንደማለት ነው ቤተክርስቲያንና በጣም አደገኛ እና የኢርሳን አባቶች መጠቀስ አለባቸው ባይሆን የኢርሳን አባቶች ደሮማይ ጠቅሱ ስትለኝ የጳውሎስ ፈቃዱ መምህር ጳውሎስ ፈቃዱ ፕሮቴስታንቱ ማለት ነው እሱ ወይ ኦተሪቲ ያስፈልጋል ማለት ነው እንደውም አንተ ራስህ ቤት ያደረኩ የለም ሲሱ እሱን እንትኑ ላይ ፌስቡክ ላይ እቺ በጣም ያስገረመኝ ፌስቡክ ላይ ለቆት እሱን ቪዲዮ ከማን ላይ እንደሆነ አላስተውስም ብቻ ግን ለቀቀውና ይሄ የቲክቶክ አካውንት የኔ አይደለም ግን ሐሳቡ ግን የኔ ነው ምናምን ነገር ብሎ አስቀመጠ ያው እሱም የሚስማማበት ነው ብሎ ነገር ማለት ነው ከዛ ላሳየ አንድ ነገር ከዛ እኔ ፕሮቴስታንቶችም እንደው መለስ ብሎ ይሄን ነገር እንዲያዩት ማለት ነው ጳውሎስ ፈቃዱ ያው አሪፍ ሰው ነው ከዚህ በፊትም ይያሉ አክቹዋሊ እንዴ ነበር ባለፈው ያሳዩት የስክሪንሻቱን አንተ እንዴ ነበር ፎቶ ያሳዩት ባለፈው ኦኬ ቪዲዮ ነክቼ ኦኬ ታ እሺ እዛው ቪዲዮ ላይ አው እዛ ቪዲዮ ላይ አንዱ ኮሜንት አደረገ መጥቶ ምን ብሎ ኦኬ አንዴ
ፑል አባቶች የምንላቸውን የትኛውን አተርጓጎማቸው ነው መቀበል ያለብን? ማለት ጳውሎስ ፈቃዱ እንግዲህ በፕሮቴስታንቱ በጣም የተወደደ መምህር ነውና እሳቸው ምንድነው ያሉት? ጳውሎስ ፈቃዱ የአባቶችን ትርጓሜ መመልከት ያስፈልጋል፣ የአባቶችን ያስተላለፉልን ትምህርት መያዝ ያስፈልጋል እንጂ ዝም ብሎ መጽሐፍ ቅዱስን እያነበቡ ብቻ እንደተረዳነው ምንሄድ ከሆነ ሰብጀክቲቭ ይሆናል እና ሁላችንም በተረዳነው ልክ ብቻ እናደርጓለን። እንደዛ ከሆነ አሉ አሁን ጳውሎስ ፈቃዱ ምንድን ያሉት በጣም ቆንጆ አገላለጽ፣ መጽሐፍ ቅዱስን ምንም ማስባል እንችላለን አሉ። ዝም ብለን መጽሐፍ ቅዱስን እንሂድ ካልንማ አሉ መጽሐፍ ቅዱሱን የፈለግነውን ማስባል እንችላለን። ስለዚህ እንደዛ እንዳይሆንብን ነው ሰብጀክቲቭ እንዳይሆንብንም ምን እናድርግ ነው ያሉት። የአባቶችን ምናምን ኮሜንታሪዎችን ምናምን ነገር ማየት አለብን ግዴታ አሉ። ከዛ እንደዚህ ሲሉ አንድ ጥሩ ፕሮቴስታንት መጥቶ ጠየቀ። ምን ብሎ ፖል አባቶች የምንላቸውን የትኛውን አተረጓጎማቸውን መቀበል አለብን? ለምሳሌ ጥምቀት ለዳግም ልደት ግድ ነው ይላሉ፣ ይህን እንዴት ታየዋለህ ብሎ ጠየቀው። ከላይ እያያችሁን አድርገዝ ከዛን ምስባከ ጳውሎስ የሚል ያው ስም ያለው ምስባከ ጳውሎስ ፖልስ ፖልፔት ኦተር ይላል ራሳቸው ጳውሎስ ፈቃዱ ናቸው። ምን ብለው ተናገሩ? ሪፕላይ ሲያደርጉለት አባቶች በአንድነት ተስማምተው የያዙትን ትርጓሜ መቀበል ተገቢ እንደሆነ አስባለሁ። አባቶች በአንድነት ተስማምተው የያዙትን ትርጓሜ መቀበል ተገቢ ነው ብዬ አስባለሁ። ስለ ጥምቀትም ሆነ አልሆነ ስለ ጥምቀት ቢሆንም ባይሆንም በቃ በአንድነት ከተስማሙበት መያዝ አስፈላጊ ነው። በጣም የሚያስገርም ነው ክርስቶስን እና ምን አሉ? በአባቶች መካከል የትርጓሜ ልዩነት በሚገኝበት ልክ በአባቶች መካከል የትርጓሜ ልዩነት በሚገኝበት እና ይህም ልዩነት በአንድነት ልንይዘው የማንችል ሲሆን ምን ይደረጋል አሉ። አሁን ልዩነት ቢኖርስ በአባቶች ዘንድ የተወሰነ ልዩነቶች ካሉስ ምን ይደረጋል? የማንችል ሲሆን የብዙሃኑን ትርጓሜ መቀበል ተገቢ ይመስለኛል። ብዙሃኑ የተስማሙበትን አየ እንዴ! ኧረ በጣም የሚያስገርም ነው ጳውሎስ ክርስቶስን። እንደውም ከታች አሁን ገብታችሁ ብታዩ ጥሩ ነው፣ ደስ ይለኛል። አሁን ስክሪንሻቱን አላስኩትም እና ከታች እንደውም እንዴ ታዲያ ለዳግም ልደት ነው ወይ ታዲያ ጥምቀት ለድነት አይደለም እንዴ ምናምን ይላቸዋል ይላሉ ማለት ነው። ጳውሎስ ፈቃዱ እንዴ ታዲያ ጥምቀት ለድነት አይደለም ወይ ብሎ ሲጠይቁ እኔ እንደዛ ብዬ አልተማርኩም ይላል ፕሮቴስታንቱ። አክቹዋሊ ጳውሎስ ፈቃዱም ፕሮቴስታንት ናቸው፣ ግን ያኛው ወንድም አይ እኔ ተምሬ ያደግኩት ጥምቀት ለዳግም ልደት አይደለም ተብዬ ነው ብሎ ሲናገር ጳውሎስ ፈቃዱ ምን ይላሉ? ምንድነው ከእምነት ጋር የሆነ ያ ጥምቀቱ ራሱ ለድህነት ነው። እኔ ሲጀመር ጳውሎስ ፈቃዱ የሚያስተምሩትን ነገር አይቼ ክርስቶስን እንዴት ፔንቴኮስታል ሆኑ ብዬ ነበረ። ማለት ችግር የለም እንደው ምናልባት ስድብ የሚመስል ከሆነ ይቅርታ ያደርጉልኝና ክርስቶስን አይ ጳውሎስ ፈቃዱ በጣም ደስ የሚሉ ሰው ናቸው እና የፔንቴኮስታል ቴዎሎጂ ደግሞ በጣም አሁን ለእኔ በጣም ትንሽ እንትን ያለ ነው፣ ደከም ያለ ነገር ይመስላል። እና እሱን በጣም ጠይቅ ነበር። ኢቨን የሆነ ሰው የእሱ የቅርብ አራ በቅርብ አቋሉ የሚለኝን ሰው ራሱ ጠይቅ ነበር፣ እንደው የፔንቴኮስታልን ቴዎሎጂ ነው ግን የሚቀበለው ምናምን ብዬ ጠይቅ ራሱ አውቃለሁ። እና የፔንቴኮስታልን ቴዎሎጂ እኔ የተወሰነ ያነበበ ሰው እኔ የፔንቴኮስታልን ቴዎሎጂ ይቀበላል ብዬ አላስብም። በነገራችን ላይ እዚህ አሁን ሰሞኑን የምታያቸው ወንድሞችም እንደው ጥሩ የሆኑ ወንድሞች፣ አንዳንድ ወንድሞች እየታዩ አይደለ? ፕሮቴስታንት ወንድሞች እንደነት ማን ነው አውግስተን ምናምን ጆ ምናምን እነሱም አሁን የፔንቴኮስታል አይደሉም፣ የፔንቴኮስታል ቴዎሎጂን የሚቀበሉ አይደሉም። እና የተወሰነ እኔ እንደዚህ የተወሰነ የሚያነቡ ምናምን ወንድሞች ጴንጤ ይሆናሉ ብዬ አላስብም። ግን ኢትዮጵያ ውስጥ አብዛኛው ጴንጤ ነው፣ ሁሉም በሚባል ደረጃ ወደ 90% አይሆኑም ጴንጤ ነው። እና የተወሰነ እስቲ መለስ ብላችሁ ብታዩት ጥሩ ነው። ኦኬ፣ ከዚህ በፊት እኮ ጳውሎስ ፈቃዱ ማን ነው ስሜ ፓስተር ስሜ ታደሰ ነው ምናምን የሚባለው ሰው ጋር ሲወያዩ ህንጸት ሚዲያ የሚል አለ የዩቲዩብ ላይ እና በጻፈው መጽሐፉ የተከዳ እውነት በሚለው መጽሐፉ ላይ የአባቶችን ትርጓሜ ሳጠቅስ የግልን መረዳት ብቻ ስላስቀመጥ ይሄ ሊወክለን አይችልም የሚል ቃል በቃል የሚናገረው እና የአባቶችን ትርጓሜ መቼ አስቀመጥ እና ይሄ የግልህ ነው ብሎ ፊት ለፊት ይናገረዋል። ሁለቱም እዛው ቁጭ ብለው ማለት ነው እና የአባቶች ትምህርት ላይ ያለው መረዳት ጥሩ ነው እና ሌሎቹም እንደዛው ደግሞ የተወሰነ ማንበብ ቢጀምሩ ፕላስ ደግሞ ማንበቡ በራሱ የሆነ ሳይድ ይዘው አባቶችን በሌላ መልኩ ለማናገር ባይሆን የተሻለ ደግሞ ይሆናል ብዬ አስባለሁ። ያ ትክክል። ጳውሎስ ፈቃዱ የተረጋጉ ሰው ናቸው፣ ደስ ይላሉ።
እኛ ጋር እንደዚህ አባቶች ሚሉ አሉ። አሁን አሁን የተነሳንበት የነ ሄቨንን ካየ ጴንጤዎች ይላሉ። አንድ አባት ሲጠቅሱ ሰምቼ አላውቅም። አዎ የነ ሄቨንን አይ እነሱን ማተው እባክህ። እነሱ በጣም የሚመስኩ በጣም አንተ እኮ ነው አሁን እየሳከ የምታስጠምደኝ። እኔ አሁን ቀቀደል ያለ ነገር ነው ያወራሁት። ምንም ነገር ሳልደርስ ቃል ይጠምዱኛል። ኧረ በስመ አብ እንደ ኧረ ሁለቱ ሞቱ በቃ። እኔ አክሊል ከወንጌላውያን ነው ብዛት ያለው ጴንጤ ብለህ ተናገር። በኋላ ከኢትዮጵያ ህዝብ መስሏቸው ደግሞ እንትን እንዳይሉ እነዚህ የኢትዮጵያ ህዝብ 90% ጴንጤ ነው። ይሄ ከባድ ነው። በፕሮቴስታንቱ ውስጥ የፕሮቴስታንቱን 90% የሚሆነውን በቃ ማጆሪቲውን የያዙት ጴንጤዎች ናቸው። እነዚህ ጴንጤ አይደለንም የሚሉት በጣም ጥቂት ናቸው። ኦፍኮርስ የኦንሊ ጂሰስ ግን እነሱ ስማ፣ እኔ ኦንሊ ጂሰስ በጣም አስቀያሚ ቤተ እምነት ነው። በጣም ጌታ ይርዳቸው። ትምግብ የለ እንዴ? አረ ሁለቱም ነዳጅ ትስባለህ በዚህ አይነት አንተ። ያሬዶ የምትለው ነገር አለ? አይ ምንም፣ በቃ እየተማርን ነው። አኬ እግዚአብሔር ይስጥልን ስላስተማርከን። ዮባ ሙላችሁንም ቃለት ያሰማልን በርቱልን ብቻ ለማለት ነው። አመሰግናለሁ ሲሴ፣ እየተማርኩ ነው። እሺ